ጤና ይስጥልን ተመልካቾቻችን፣ ይህ በድምፅ ወያነ ቴሌቪዥን ወደ እናንተ እየደረሰ ያለው በወቅታዊ ጉዳዮች ዙሪያ የምናደርገውን የውይይት ፕሮግራም ነው የሚሆነው። በዛሬው ውይይታችን በአገር አቀፍ የፖለቲካ እንቅስቃሴዎችን በተመለከተ እንግዶችን ጠርተን እዚህ ስቱዲዮ ውይይት እናደርጋለን ማለት ነው። የዛሬ እንግዶቻችን ዶክተር ደስታ ገብረ ሚካኤል በመቀሌ ዩኒቨርሲቲ የሕግ ትምህርት ክፍል መምህር ናቸው። እንዲሁም አቶ መረሳ ጸሐዬ በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ መምህርና ረዳት ፕሮፌሰር ናቸው። እንግዶቼ ስለመጣችሁ፣ ጥሪያችን አክብራችሁ እዚህ ስለተገኛችሁልን ከልብ እናመሰግናለን። እስኪ ወደ ውይይታችን ስንገባ በአሁኑ ወቅት ያለው የምስራቅ አፍሪካ ሀገሮች ወቅታዊ የፖለቲካ አሰላለፍ ምን ይመስላል? አሁን ያለው የምስራቅ አፍሪካም እንዲሁም በዓለም ደረጃ ያሉ ለውጦች በጣም ከፍተኛ ናቸውና ምናልባሽም አንዳንዶች እንደሚሉት የፖስት አሜሪካ ወርልድ ኦርደር፣ ያ ማለት ደግሞ የአሜሪካ የዓለም መሪነትን እየቀነሰ ሄዶ የነ ቻይና እነ ራሽያ መምጣት ኢሮፓያንን እንደ አንድ ማዕከል ሆኖ በሚድል ኢስት ደግሞ ወይም ደግሞ የምስራቅ መካከለኛው ምስራቅ በብዙ ማዕከላት እየተፈጠሩ መጥተዋል። ለምሳሌ ከ2011 የአረብ ስፕሪንግ ጀምሮ ብዙ የተለያዩ አክተሮች መጥተዋል። እስራኤል እንደ አንድ ቢግ ፓወር፣ ሳዑዲ የምትመራው ጂሲሲ ካንትሪስ የሚባሉ ሳዑዲ፣ ዩናይትድ አረብ ኤምሬት እንዲሁም ግብጽ ደግሞ ከ2011 በአረብ የነበራት ኢንፍሉዌንስ እየቀነሰ መጥቶ ነገር ግን የሳዑዲና የአረብ ኤምሬት ድጋፍ ደጋፊ ሆና የመጣችበት ነገር ግን በእኛ ጋር ያለው ተጽዕኖ ደግሞ ከአባይና ሌሎች ግንኙነቶች የግብጽ ፍላጎትም በአፍሪካ ቀንድ እየጨመረ የመጣበት ብሎም ደግሞ ቱርኪ ከሶሪያ ክራይሲስ በኋላ ቱርኪ፣ ኢራን፣ ኳታር በአንድ የተሰለፉበት የሺዓ ብሎክ የሚባልበት ተፈጥሯልና ስለዚህ ቱርክ እናገኛለን፣ ኢራን እናገኛለን፣ እስራኤልም የራሱን የቻለ በሳዑዲ አረቢያና አረብ ኤምሬት የሚመሩም እነዚህ ሀገራት በአዲሱ የኃይል አሰላለፍ በየመን ጦርነት ያካሄድበትና ከየመን ተሻግሮ ቀይ ባህርን ተሻግሮ ኤርትራ ላይ የጅቡቲ እና ሶማሊያ እንዲሁም ወደኛም በስፋት አንዳንዶች እንደሚሉት የአፍሪካ ቀንድን ለመቀራመት የሚደረግ ሩጫ ላይክ በአንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት ሁሉ እንደነበረ እነዚህ አዳዲስ ኃይላትን አፍሪካ ቀንድን ለመቆጣጠር እያካሄዱት ያለ ሩጫ የሚላልና ስለዚህ በሶስት ነገር ማስቀመጥ እንችላለን። በአንድ በኩል አሁን ያለው በአፍሪካ ቀንድ ያለ ለውጥ እንደ ቀዝቃዛው ጦርነት ሲጀመር አካባቢ እንደነበረበት አሜሪካ የምዕራብ ዓለም ስትመራ፣ ራሽያ ደግሞ የምስራቁ ዓለም መርታ በአፍሪካ ቀንድ ግን ትልቅ ተጽዕኖ ያፈጠሩበት ሁኔታ ነበር። ከዛ በኋላ አሁን ትልቁ ለውጥም እየመጣ ያለ የሚመስል ተመሳሳይ በሚመስል መልኩ አሜሪካ በአንድ በኩል፣ ቻይና ደግሞ በሌላ በኩል። ምክንያቱ የቻይና ወደ አፍሪካና አውሮፓ ለመሄድ ዋን ሮድ ዋን ቤልት የሚል ፖሊሲ አላትና ጅቡቲ ይዛለች። በአፍሪካም በሰፋፊ ኢንፍራስትራክቸሮች እንዲያውም የቻይና ፖሊሲ አሁን አይዲዮሎጂ ሶሻሊዝም ሊበራሊዝም ሳይሆን ኢንፍራስትራክቸር ማዕከል ያደረገ ኢንፍራስትራክቸራሊዝም የሚል የተቀየረበት ሁኔታና አፍሪካ አውሮፓን ለመያዝ የሚሄድበት እና የቻይናን በዓለም አቀፍ መሪነት ደግሞ እየጨመረ በመምጣቱ አሜሪካኖች ከዚህ በፊት ስለ ሰብአዊ መብት ስለ ዲሞክራሲ ነው ያን ያክል ፍላጎት አልነበራቸውም። ነገር ግን ቻይና ጅቡቲ ስትይዝ ወደ ሶማሊያና አፍሪካ ስትሄድ ከእንግዲህ በኋላ ሴኩሪቲ ማዕከል አድርገን የዓለም አቀፍ ቻይናን መክበብ በሚል መልኩ ነው ያለውና አሜሪካኖቹም የዓለም የመሪዎችን አሰላለፍ ጭምር አሜሪካ እየቀነሰ መጥተው ሌሎችም አዲሶች እየመጡ ናቸው። ስለዚህ ኢምፓክቱ እዚህ ይታያል። ምናልባት ግን እዚህ የቻይናን ጉዳይ ካነሳልኝ ላልቀር ከዚህ በፊት ቻይና በተለይ ኢትዮጵያ ውስጥ ከፍተኛ ኢንቮልቭመንት ነበራት። አሁን ግን ይሄን ነገር እየቀነሰ ነው፣ ጭራሽም የለችም የኢትዮጵያ ውስጥ እንደጀመረችው የለችም የሚሉ እንትኖች አሉ። ለምሳሌ ባለፈው የቻይናው ፕሬዚዳንት ጂፒንግ 9 የአፍሪካ ሀገሮች ሲጎበኙ ኢትዮጵያን አልጎበኙም። ግንኙነታቸው የት ደረጃ ነው ያለው? የቻይናና የኢትዮጵያ ግንኙነት በምን መልኩ ነው መታየት የሚችለው? የዛኛው ትግል ውጤት ነው ማለት ቻይና አፍሪካ ቀንድና እስከ አውሮፓ ለመሄድ ይሄ ዋን ሮድ ዋን ቤልት የሚለው ፖሊሲ መሀሉ ጅቡቲና ሞምባሳ ነው ያለ ወደ ሳውዘርን አፍሪካና በአፍሪካ ትላልቅ ኢንቨስትመንቶች ነበሯት። ነገር ግን ከዶክተር አብይ ለውጥ በኋላ አሜሪካኖች ወደኛ እየመጡ ናቸው። ለምሳሌ አምና መጋቢት ይመስለኛል
የአሜሪካ ውጭ ጉዳይ ሚኒስትር ቴለርሰን መጥቶ ነበሩ። የራሻም ወደኛ መጥቶ ነበሩ። ቻይናም ነው። እና የልዩነቱ ምዕራውያን አሁን ፖሊሲያቸው ቀይረዋል። ከዚህ በፊት ስለ ሰብአዊ መብት ዲሞክራሲ ስንከተለው የነበር ነው። ቻይና የአፍሪካ መንግስታትን ብድር በማቅረብ መንገድና ሌሎችን በመስራት አፍሪካ እየተቆጣጠረች ስለሆነ መቀየር ነው ያለብን፣ ቻይና ከአፍሪካን የማውጣት ስትራቴጂ ነው ያላቸውና ቻይና ደግሞ አሁን ትልቅ አገር ትልቅ ቦታ ያላት በጅቡቲ ነው። ስለዚህ ቀይ ባህርና ባቤል መንደብ ደግሞ ይህንን የዓለም ፖለቲካል ኢኮኖሚ የሚወስን አንዱ ከሚባል ነው። ምክንያቱም አሜሪካኖች ሁለት ቦታ ነው አሁን አትኩሮ ያሉባት። የዓለም ፖለቲካ የሚቃኘው ከእንግዲህ በኋላ በቻይና ሲ አራውንድ ቻይና ነው እና ከኮሪያም ለመታረቅ እየሞከሩ ነው። በሌላ በኩል ደግሞ ቀይ ባህርና ባቤል መንደብ የሚለው እሱን ለመቆጣጠር የሚደረግ ሩጫ ነው ያለው። ስለዚህ አሜሪካኖች ቻይናን ከኢትዮጵያ ለማውጣት ጥረት እያደረጉ ነው ያሉ። ቻይና ደግሞ እነዚህ ከዚህ በፊት እንደነበራት ትላልቅ ኢንቨስትመንቶች አይታዩምና ያ ማለት ምንድን ነው? ጅቡቲ ላይ ጅቡቲ ትላልቅ ኢንቨስትመንት አላት። አሜሪካኖች ወይም ወደ ኤርትራ ይመጣሉ፣ ወይም ወደ ኢትዮጵያ ይመጣሉ፣ ወይም ወደ ሶማሊያ። ለምሳሌ አሁን በቅርበት ያየ ነው ዶናልድ ያማማቶ የሶማሊያ የአሜሪካ አምባሳደር የሚሆንበት ሁኔታ አለና ያ ምንድን ነው? አራውንድ ቻይና ነው አሜሪካኖች ፓወር አሰላለፉ። ይህን አሰላለፍ ዓለም አቀፍ አሰላለፍ ነው። ቻይናና የምዕራባውያን የነበረ እና የአሜሪካ እየቀነሰ ሲሄድ አሜሪካኖች ተመልሰው ወደ አትላንቲክ ነው የሄዱት። በኦባማ ጊዜ የጀመረ ነው። ትራምፕ ደግሞ ሲመጣ ለአሜሪካን ኢኮኖሚያዊ ጥቅም የሚጠቅም ብቻ ነው እንጂ እንደ ሰብአዊ መብት እነዚህ ነገሮች የሉበትም። ና ይህንን የሚያሳይን ምንድን ነው? የዓለም አቀፍ አሰላለፍ እየተቀየረ ነው። አሜሪካኖች ቻይና ከኢትዮጵያ ለማውጣት፣ ቻይና ደግሞ የነበራት ኢንቨስትመንት ቀንሳ ጅቡቲና ሌሎችን እንትን ለማድረግ ይህንን የራሴ የሆነ ተጽዕኖ በእኛ ጋር ይፈጥራል በአፍሪካ ቀንድ። ከዛ ቀጥሎ ደግሞ የዓለም አሰላለፍ ትላልቅ ቢግ ፓወርስ አሰላለፍ በመቀየር ምክንያት በሚድል ኢስትም ጭምር አቀያየሩ አሰላለፉ እየተቀየረ ነው። አዲስ ፓወርስ እየመጡ ነው ያሉ። እስራኤል ራሱን ችሎ ለምሳሌ እስራኤል አሁን ያመጣቸዋል ኔሽን ስቴት ቢል የሚለው እስራኤል የጁሽ ህዝብ ብቻ እንደሆነ እና ቢግ ፓወር ሁና እየወጣች እንደሆነ ከዚህ በፊት ከሳዑዲ ከግብፅ የነበራትን ጠንካራ ግንኙነት በራስዋ መውጣት ትችላለች የእነሱ ድጋፍ ሳይኖራት የሚል ነው። እና ሳዑዲም ከአሜሪካ እየተቃረነች ባለችበት ሁኔታ፣ ነገር ግን አሜሪካኖች ለኢራን ለመክበብ ይፈልጋሉ። ኢራን ደግሞ የመን ልትቆጣጠር ሙከራ አድርጋ ነበረች። እነዚህ ሁቱ እየደገፈች ሳዑዲ የምትመራው ጦርነት አካሂዶ ነው የመን የዓለም ኦልሞስ ሪጂናል ዋር በሚባል መልኩ አሸናፊ በሌለበት ሁኔታ። ከዛ ተሻግረው ግን ወደኛ መጥተዋል። እነዚህ ጂሲሲ ካንትሪስ ወደ ኤርትራ መጥተው ነው። አረብ ኢምሬት በኤርትራ ቤዝ አላት። ሳዑዲም ለኢንቨስትመንት ለእርሻ እነዚህ እየተባሉ ወደኛ መጥተዋል። ና ተዚ ኤክስተንት አሁን ግልጽ ሆነዋል። በእኛ በሆርን ኦፍ አፍሪካ ለምሳሌ ለጠቅላይ ሚኒስትር አብይን የሚደግፉ አረብ ኢምሬት፣ ሳዑዲ፣ ፕሬዚደንት ኢሳያስ እነዚህ አሰላለፍ ታያለ። በሌላ በኩል ደግሞ እነ ቱርክ ፍላጎት ያሳያሉ። ቱርኪ፣ ሱዳን፣ ኳታር ደግሞ በሌላ በኩል ሆኖ የሚታይበት ሁኔታ አለ። ና የዚህ አሰላለፍ ውጤት ነው አሁን። ስለዚህ ይህንን የኃይል አሰላለፍ አንደኛ ዓለም ጦርነት ዓለምን ጂኦግራፊ ካርታ እንዳሸጋሸገ ሁሉ ሁለተኛ ዓለም ጦርነት እንደዛ ክስተት ፈጥረዋል። ኮልድ ዋር የራሻ መፍረስም ሲያጋጥም ብዙ አገሮችን ፈጥረዋል። አሁን ደግሞ ክሪቲካል ጃንክቸር የሚባልበት ጊዜ ነው ያለ ነው እና አሰላለፉ ከባድ ኢምፓክት በእኛ ይኖረዋል ማለት ነው። ምን አይነት ውጤት ይዞ መምጣት ይችላል ይሄ አዲሱ አሰላለፍ? በአንድ በኩል አሁን ያለው ለምሳሌ በቀዝቃዛው ጦርነት ስለ አይዲዮሎጂ ነው የነበረ፣ ሶሻሊዝም ካፒታሊዝም ነበረ። የቻይና ያመጣችው ደግሞ ኢንፍራስትራክቸርን በማስፋፋት የዓለም ኢኮኖሚ መያዝ የሚል ነው። አሜሪካኖች ደግሞ ይህንን ሪቨርስ ማድረግ ይፈልጋል። የቻይናን ልዕነት ኮንቴይንመንት ፖሊሲ የሚባል አላቸው አሜሪካኖች፣ ራሽያን ከቦ አዳክሞ ያፈረሱበት ሁኔታ። አሁን ደግሞ ራሽያን ትቶ እንዲያውም ራሽያ ፕሬዚደንት ትራምፕና ፕሬዚደንት ፑቲን ያን ያክል የጠላት አገሮች አይመስሉም። ቻይናን የመከበብ ነው። ከሰሜን ኮሪያ ታርቆ ቻይናን ከበው ትዜክስን ደግሞ በአፍሪካ ቀንድ ያላትን የቻይና ተጽዕኖ ከበው የመያዝ ነው። ጅቡቲ ስትኖር ወደ ኤርትራ የመምጣት ወደ ኢትዮጵያ የመምጣት ወደ ሶማሌን የመሄድ ሁኔታ የአሜሪካኖች ይታያል። ይህንን በእኛ ላይ ከፍተኛ ግፊት ይፈጥራል። በአንድ በኩል ኢኮኖሚያችን ጠንካራ አይደለም። ኢኮኖሚያችን ጠንካራ አይደለም ማለት ደግሞ እግረ መንገዱ ደግሞ የሴኩሪቲያችን ጠንካራ አይሆንም ማለት ነው። ምክንያቱም በአፍሪካ ቀንድ ያሉ ሀገራት አንድ ቢግ ፓወር አሜሪካን ኢትዮጵያን ስትይዝ በሌላ አገር የሚፈጥረው ለምሳሌ በሶማሊያና በኤርትራ የሚፈጥረው ጫና ሌላ ሊሆን ይችላል። ለምሳሌ አሜሪካኖች አሁን ኤርትራን መያዝ ነው እየመረጡት ያሉ። ኢትዮጵያን የነበራትን ሮል በመቀነስ ኤርትራን ይዞ ዶክተር አብይን ይዞ ሶማሌን ቢሳካላቸው ከዛ ቻይናን የመክበብ ነው። የሴኩሪቲ ችግር ያጋጥማል። ምክንያቱም በዛም ልክ ምን ምንድነው እነዚህ ቢግ ፓወርስ ወደኛ መጥተዋል ማለት የእኛ የውጭ ጉዳይ ፖሊሲያችን በራሳችን መወሰን ይከብደናል ማለት ነው።
የሉዓላዊነት ጥያቄ የሚያነስብናል ማለት ነው። የሉዓላዊነት ስንት ሁለት ነገር ነው፣ የፖሊሲ ነጻነትና የደህንነት ነጻነትን ያሳጣናል ማለት ነው። ምክንያቱም ኤፍቢአይ ኢትዮጵያ ገብቷል፣ አሜሪካኖች ለሴኩሪቲ ሪዝን አፍሪካ ቀንድን ትኩረት መስጠት ፈልገዋል። በዛም ልክ የእኛን የመቋቋም አቅም ብቻ ሳይሆን በአገሪቱ ውስጥ ያለው 4-5 ዓመታት የተካሄዱ አለመረጋጋቶች ደግሞ የእኛን መንግስት የመደራደር አቅምን ይቀንሳል፣ የኢኮኖሚ ችግር ይፈጥራል። የአይዲዮሎጂ ደግሞ ፍትጊያም እናየዋለን። ለምሳሌ በኢህአዴግ የሚታየው አብዮታዊ ዴሞክራሲ ነው ሊበራል ዴሞክራሲ የሚል ክርክሮችም፣ ስለዚህ የአይዲዮሎጂ ጫናን ይኖረዋል። ሂዶም ይሄ በጣም ትልቅ ግፊት ነው። የዓለም ለውጥ የፓወር ሪኮንፊግሬሽን የሚታይበት ነው እና በእንደዚህ አይነት ኮንፊግሬሽን ደግሞ ኢቨን ሀገራት የነበራቸው ቅርጽን ይቀይራሉ። ላይክ ሶቪየት ዩኒየን ስትፈርስ እነዚህ በሶቪየት ዩኒየን የነበረ ሀገሮች ፈርሶ ነጻነታቸው እንዳገኙ፣ በአንደኛ ዓለም ጦርነት ደግሞ አውስትራ ሃንጋሪ የነበረ ሀገሮች አውስትራ ሃንጋሪ ሲሸንፍ ትናንሽ ሀገሮችም የተፈጠረበት፣ በሁለተኛ ዓለም ጦርነትም ያን ያክል አለና ክሪቲካል ጃንክቸሩ በደንብ ካልተቆጣጠር ነው ወይም ደግሞ ግፊቱ ለመቋቋም የምናደርገው ጥረት ጠንካራ ካልሆነ ብዙ ነገሮችም አሁን ያሉ አገሮች አሁን ያለ ፖለቲካ አይዲዮሎጂ አሁን ያለ የለመድነው ስርዓት ሁሉ ቅርጹ ሊቀይር ይዘቱ ሊቀይር ይችላል እና ግፊቱ ብዙ እንደሆነ ነው። ወደ ዶክተር ደስታ ልምጣ። ከዚሁ አዲሱ አሰላለፍ ፖለቲካል አሰላለፍን ተከትሎ በርካታ የውጭ ጉዳይ ስምምነቶች ይካሄዳሉ። እነዚህ ስምምነቶች በህጋዊ ማዕቀፋቸው ምን ይመስላል? በህጉ በኩል ያለው በሀገራችን ሀገራችን የተስማማችባቸው ህጎች አሉ፣ ዓለም አቀፍ ህጎችም ይኖራሉ እና በዚህ በኩል ህጋዊ ማዕቀፋቸው ምን ይመስላል? ስምምነቶቹ እየተደረጉ ያሉ ስምምነቶች ረሳ ካስቀመጠው ሰፊ እንትን ኮንቴክስቱ አገናዝቦ ማየቱ ተገቢ ይሆናል የሚል እምነት ነው ያለኝ። በእኔ እምነት መረሳም እንደገለጸው አሁን እየተፈጠረ ያለው ሁኔታ እንትን ስናየው የቅዝቃዛ ጦርነት ካለቀ በኋላ ተፈጥሮ የነበረውን አሜሪካን ዶሚኔት የምታደርገው ዩኒፖላር የሆነ ሲስተም ከቻይና መምጣት ጋር ተያይዞ ባይፖላር ሲስተም እየተፈጠረ ያለበት ሁኔታ ነው ያለው። እሱም ሁኔታ የአሜሪካ የቻይናን በኢኮኖሚዋ እየጠነከረች መምጣትና በአፍሪካም በብዙ አገሮችም ያላትን ኢኮኖሚክ ተጽዕኖ እያደገ ከመምጣት ጋር ተያይዞ በአሜሪካ የሆነ እንትን ሀሳባቸው እንዲቀይር የሚያስገድድ ሁኔታ የተፈጠረ ይመስለኛል። ኢንድ ኦፍ ሂስትሪ የሚሉ ነገሮችን ነበሩ። ከአሁን በኋላ የአይዲዮሎጂ የስልጣኔ የሲቪላይዜሽን ኮንፍሊክትን እንጂ የአይዲዮሎጂ እንትን አይኖሩም። ኦልሬዲ ሞኖ ፖላር የሆነ ዩኒፖላር የሆነ ወርልድ ተፈጥሯል ምናምን የሚሉ ነገሮችን ነበሩ። ግን ይህን ከቅርብ ጊዜ በኋላ ይህን አገላለጽ ይህን አስተሳሰብ እንትን የተቀየረ ይመስለኛል። እና እንደተባለው ሆርን አፍሪካ በአንድ በኩል ዊክ የሆነ ያልተረጋጋ መንግስት ያላቸው ሀገሮች ናቸው ከኢትዮጵያ በስተቀር። ለብዙ ጊዜ ኢትዮጵያ ጠንካራ የውስጥ ጥንካሬዋን ጠብቃ የቆየች ሀገር ነበረች። ሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ኤርትራ አይሶሌትድ የሆነች ሀገር ነበረች ለብዙ ጊዜ በዲፕሎማሲው እንቅስቃሴና በሌላ በኩል ደግሞ ጂኦፖለቲካሊ ኢምፖርታንት የሆነ ሎኬሽን የያዙ ሀገሮች ናቸው። ስለዚህ እነዚህ ሀገራት በተለይ የቻይናን ኢንትረስት ኢትዮጵያን የተረጋጋና ጠንካራ የሆነ ኢኮኖሚ እየተፈጠረ ሲመጣ ኢትዮጵያን ላይ ኢንቨስት በማድረግ ኢትዮጵያን እንደ ኤግዛምፕል ወስዳ ይህን ሳክሰስ ስቶሪዋን ወደ ሌሎች አፍሪካ ሀገሮችን የመውሰድንና ኢትዮጵያ አፍሪካን ዩኒየን መቀመጫ ከመሆኗ ጋር ተያይዞ በታሪክም በአፍሪካ ውስጥ ጉልህ ስፍራ ያላት ሀገር ከመሆኗ ጋር ተያይዞ ኢትዮጵያን ላይ ኢንቨስት አድርጎ ብዙ ነገሮች መቀየር ማለት ሌሎችም አፍሪካ ሀገሮችን ኢንፍሉዌንስ ለማድረግ ይጠቅመናል፣ አውትሪቻችን ለማስፋት ይጠቅመናል የሚል እንትን አመለካከት ይዞ ብዙ ስራ ሰርተዋል ከኢትዮጵያ ጋር። ይህን ነገር ለመረሳ እንዳለው ለአሜሪካኖች ብዙ እንትን ደስታ የሰጣቸው አልመሰለኝም። በተለይ ከአዲሱ ፕሬዚደንት ከመምጣታቸው ጋር ተያይዘው አፍሪካን ፍርስት የሚለውን አይዲዮሎጂን ይዞ ነገሮችን እየተቀየሩ ያሉ ይመስለኛል። እና ለዚህ ኢትዮጵያ ውስጥ ያለውን የቻይና እንቅስቃሴም በራሱ እንደ ችግር የማየት ሁኔታና ለዚህ ኢትዮጵያ ውስጥ ያለውን ሁኔታ ለኢንቨስትመንት የማይመች ለቻይናም
እንዳይመች ከማድረግ አንጻር ኢትዮጵያም ለኢንቨስትመንት የማትመች ሀገር የማድረጉን ጉዳይ ከታች ሾክ የመፍጠሩን ጉዳይ ነበረ። አሁን እያየን ያለውን ነገር ዝም ብሎ ከሀገር ውስጥ የነበረውን ግሪቪያንስ ቅሬታ ጎርፍ የፈጠሩን ብቻ ሳይሆን ያን ቅሬታ መሰረት አድርጎ ሀገሪቱን ሁኔታ ለመቀየር ብዙ ስራዎች የተሰራበት ነገር ነው የሚሆነው እና የውጭ ጣልቃ ገብነት ነበረው አለው ብዬ አምናለሁኝ በብዙ መልኩ። ምክንያቱም የተረጋጋና ልማታዊ የሆነ መንግስት ከቻይና ጋር የነበረው ሪሌሽንም እንደ ሞዴል ተወስዶ ብዙ አፍሪካኖችም የራሳቸው ለማድረግና በዚህ የኢኮኖሚክ ፍልስፍና ተመርተው አገራቸውን ለመቀየር የነበራቸው ፍላጎት እንደ ሳክሰስ ስቶሪ እንዲወሰድ አልተፈለገም። አልቲሜትሊ ብዙ የማያስኬድ ፖሊሲ ነው የሚል እንድምታ እንዲሰጠው ነው የሚፈለገው። ስለዚህ እሱን ላይ ብዙ እንትኖች አሉ፣ ብዙ ርብርቦች እንትን ተደርገዋል የሚል እምነት ነው ያለኝ የተለያዩ እንትን አካላት። ከዛ በኋላ ከፖስት ኮንፍሊክት ኢትዮጵያን ቅርጽ ምን መምሰል አለበት የሚለው እንትን ስናየው እነዚህ ትናንሽ የኢስት አፍሪካ ያሉ ወይም ምስራቅ አፍሪካ ያሉ አክተሮች ተጠቅሞ ስትራቴጂክ ኮንትሮል እንትን ለመያዝ አሜሪካን መረሳ እንዳለው የአፍሪካ አሜሪካን ኢንትረስት አንዱ ወይም ሌላ መልኩ የሚደግፉ የሚድል ኢስት አገሮች ደግሞ አሉ። እነ ዩናይትድ አረብ ኤምሬት፣ እነ ሳውዲ አረቢያም ሌሎችም አሉ ትናንሾቹም። ስለዚህ ኢትዮጵያ የዶክተር አብይ እና እነ ፕሬዚደንት ኢሳያስ ሌሎችም የሶማሊያ እነዚህ ስሞል አክተርስ ከጀርባ ሆነው እንትን በሚዘውሩት ምህዋር ውስጥ የምናያቸው ቪዚብል አክተርስ እንጂ አሁን እየተደረገ ያለውን ነገር እነዚህ የምስራቅ አፍሪካ አገሮች ራሳቸውን እየሰሩት ነው ያለ ስራ ነው የሚል እንትን ድምዳሜ ሊወሰድ አይገባም። ኢን ብሮደር ግሎባል ኮንቴክስት መታየት አለበት የሚል እምነት ነው ያለኝ። ስለዚህ እየተደረጉ ያሉ ስምምነቶች ከህግ እንትን ማዕቀፍ አንጻር ስናያቸው ሪሊ ህግ የሚሸቱ ተፈጻሚነት ያላቸው ስምምነቶች ናቸው ወይ የሚለውን ለእኔ ጥያቄ እንትን ውስጥ የሚከተኝ ነው። በዚህ መልኩ ቀደም ብሎም ቢሆን ከኤርትራ ጋር መስማማቱ ባልከበደ ለፎር ዘ ላስት 20 ይርስ ወይም 20 ዓመት እንዲሁ ተራርቀን መቆየት አልነበረብንም። በዚህ መልኩ ራሽሊ ሳብስታንስ የሌለው ስምምነት ፈጽመው ዝም ብሎ እንዲሁ ሬጉሌትድ ያልተደረገ ሪሌሽን ኢኮኖሚክ ሪሌሽን ዲፕሎማቲክ ሪሌሽን የሚያስኬድ ቢሆን ኖሮ ድሮም እናደርገው ነበር የሚል እምነት ነው ያለኝ። አዲስ ነገር ስለመጣ አይደለም። ነገር ግን እነዚህ አካላት ትናንሽ የምስራቅ አፍሪካ ሀገሮች ያለውን ግሎባል ዳይናሚዝም ጥንካሬ ውስጥ ጥንካሬ ካላቸው ለባይፖላሪዝም እኔ መጥፎ ነው የሚል እምነት የለኝም። ምክንያቱም ከቻይና መራሹ ግሎባል ኦርደርም ከአሜሪካ መራሽ ግሎባል ኦርደርም ሊጠቅመን በሚችሉ መልኩ ብዙ ነገሮችን መጠቀም እንችል ነበረ። ብዙ ነገሮች መጠቀም ከአንዱን ሳይድ ማድረግ ሳያስፈልገን ከናሽናል ኢንትረስት እና የህዝባችንን ኢንትረስት ቅድሚያ በመስጠት ያን ሲቹዌሽን ኤክስፕሎይት ማድረግ ይቻል ነበረ። እሱን ለማድረግ የውስጥ ጥንካሬን ይጠይቃል፣ የዓለም አንድነትን ይጠይቃል፣ የሀገር ጥቅም መሰረታዊ ጥቅም ማስቀደም ይጠይቃል። የግሩፕ ኢንትረስት ከዚህ ግሎባል ኦርደር ተጠቅሞ የጠባብ ግሩፕ ኢንትረስትን ለማራመድ ከመሻማት ይልቅ እነዚህ ነገሮችን ወደ ጎን ትቶ አጠቃላይ ሰፊ ማህበረሰቡን ጋር ተስማምቶ ዓለም አንድነት ፈጥሮ መስራትን ይጠይቃል። እሱን መስራት የማይችሉ ሀገሮች በቀላሉ ለእነዚህ እንትን ግሎባል ፓወርስ ትራፕ ውስጥ የመግባት እድላቸው በጣም የሰፋ ነው። ስለዚህ አሁን እያየነው ያለውን ነገር ኢስት አፍሪካን ካንትሪስ እንትን ኢንትረስት እንትን አንጻር ስናየው እነዚህ ሀገሮች ሀገራዊ ጥቅማቸውን ሉዓላዊነታቸውን የማስከበርና ከሀገር ጥቅምና ሉዓላዊነት አንጻር እነዚህ ግንኙነቶችን የመተርጎምና ወደ መሬት የማውረድ ብቃታቸው አነስተኛ ሆኖ ይታየኛል። ስለዚህ እየተደረገ ያለው ነገር ሀገራዊ ጥቅምን ከማስከበር አኳያ ኢትዮጵያ የውስጥ አቅሟን ተዳክሟል ማለት ነው። እርሱ አገላለጽ ያ አሁን ያለውን ክፍፍል አሁን ያለውን የግሩፕ እንትን ፖላራይዝድ የሆነ እንትን የፖለቲካው አካሄድ ምን አይነት አይዲዮሎጂ ለምሳሌ በፒአርዲኤፍ ወይም ኢህአዴግ የነበረውን
ጀነራል አሰምብሊ እንትን ሚቲንግ እንኳን ብናየው ጉባኤ እንኳን ብናየው አይዲዮሎጂ ክርክር ተነስቶ ነበረ። የአይዲዮሎጂን ጉዳይ ይቆይ ተብሎ በይደር የታለፈ ነገር ነው። ስለዚህ ሸርድ የሆነ ቪዥን ያጣን ይመስለኛል። በአይዲዮል ደረጃ ከመከራከር ይልቅ ፕራክቲካሊ ነገሮችን ያለ ስልጣን ተጠቅሞ ነገሮችን እንትን በሚፈለግ መልኩ ማስኬድ የሚል እንትን ፍልስፍና ተከትሎ እዚህም እዛም ግጭቶች እየተነሱ የሰዎችን መፈናቀል እንትን እየተፈጠረ ስለ ፊቸር ክሊር የሆነ ፍኖተ ካርታ ፖለቲካል ፍኖተ ካርታ ኦር ፖለቲካል ሮድማፕ እንትን ያለን አይመስልም። በምን መልኩ ነው ህገ መንግስታችን፣ በእርግጥ የውጭ ግንኙነት ፖሊሲያችን ከኢኮኖሚ ከፖለቲካ ከዲፕሎማሲ አንጻር ምን መምሰል እንዳለበት ያስቀምጣል። ስለዚህ አሳታፊና ግልጽነት ባለው መልኩ ህዝቡን እያሳተፉ ምልአተ ህዝቡን እያሳተፉ የሀገርንና የህዝብን ጥቅም በሚያረጋግጥ መልኩ ከጎረቤቶቻችንም ከተቀረው ዓለምም በእኩልነት መርህ የተመሰረተ ፖሊሲን ተከትለ መከተል አለብን ነው የሚለው። ስለዚህ አሁን እየተደረገ ያለውን ነገር ግልጽነትም የለውም። ስቲል አዲሱ መንግስት ከመጣ በኋላ አዲሱ መንግስት ለማለት ይከብደኛል። በእርግጥ አዲሱ ፕራይም ሚኒስተር ከመጣ በኋላ እየተሰሩ ያሉ ነገሮች በፓርላማ ደረጃ ውይይት ተደርጎባቸው ህዝቡም እንዲያውቃቸው የተደረጉበት እንትን አግባብ ያን ያክል ግልጽ አይደለም እና ያን ኮንፊደንስ የማጣት ችግር ያለበት ይመስለኛል መንግስትም። እነዚህ ነገሮች ስምምነቶችን በራሱ ስናያቸው ብዙ እንትን የተዘረዘሩ ወደ መሬት ሊወርድ በሚችሉ መልኩ እንትን እየተደረጉ አይደሉም። ይቆይ ዝም ብለን የነበረውን እንትን ዲረጉሌት እናደርገው እና በሂደት ልናየው እንችላለን የሚል ዝም ብሎ ሬጉሌት ያልተደረገ እንትን ግንኙነት ይመስለኛል። እና ባለፉት ሁለት ሶስት ዓመታት የነበረውን የሀገሪቱ ሁኔታ የውጭ ጣልቃ ገብነት እንዳለው ብዙ ሰዎች ያምናሉ። ይህም ከቅድም ጀምረው ነበር ሀሳቡ የርዕዮተ ዓለሙን ለውጥ ለመፍጠር የሚደረግ እንቅስቃሴ እንደሆነ የሚናገሩ ሰዎች አሉ። ምን ያህል እውነት ነው ይህን ነገር? እኔ አሁን የተሻለ ሁኔታው እንድንገነዘበው የሚያግዘን ዓለም አቀፍ ለውጥ አለ። ያ ለውጥ የራሱን የሆነ ትልቅ ግፊት አለው። በእኛ ብቻ አይደለም፣ በዓለም የኃይል አሰላለፍ ትልቅ ግፊት የሚፈጥር ነው። ምክንያቱ የቻይና መውጣት አሜሪካኖች ወደ አትላንቲክ እንዲሸሹ ነው። ለምሳሌ ከዚህ በፊት ሚድል ኢስትና ዓለም ሙሉ ሲቆጣጠሩ የነበር ነው። ኦባማ መጨረሻ አካባቢ በኦባማ ጊዜ መጨረሻ አካባቢ ግን አሜሪካኖች ከኢራን ታርቆ ከኩባ ታርቆ ወደ አትላንቲክ ነው የተመለሱት። ይሄ ደግሞ የአሜሪካ የውጭ ጉዳይ ፖሊሲ የተለመደ በአንደኛ ዓለም ጦርነትም ዓለም ሲበጣበጥ እነሱ አትላንቲክ ተቀምጠው ነው መሳሪያ ሲሸጡ የነበሩት። በሁለተኛ ዓለም ተመሳሳይ መጨረሻ ላይ ነው የሚገቡት። ያ ቅርጹ ለጦርነቱ ሲያልቅ መጨረሻ ላይ መግባት ሁኔታ እና ከዛ በኋላ ለእኔ ለምሳሌ ፕሬዚደንት ትራምፕ ሲመረጡ አሜሪካኖች ፕሬዚደንት ትራምፕ ስለመረጡ ብቻ አይደለም፣ አሜሪካኖች ለዓለም አሰላለፍ ለውጥ ላይ አሜሪካ ፈረስ ሜኪንግ አሜሪካ ግሬት እንደን ሀየር አሜሪካ የሚለው አይዲዮሎጂ አሜሪካን ጠንካራ ናሽናሊዝም እንዲይዙ ከማምጣት አንጻር ነው የሚታየው። እና ይህን የቻይናን ወደ ዓለም መሪነት የመምጣት አሁን ቻይና መሪነቱ ትፈልጓለች፣ ግን አሜሪካኖች እንደሚሏት ኃላፊነቱ መውሰድ አትፈልግም እንጂ መሪነቱ ትፈልጓለች። የቻይና ፕሬዚደንትም እንደዛ ብለዋል። ገና ነው ወቅት አይደለም ወደ መሪነት የምንሄድበት ፕሮግረሲቭሊ እየሄድ ነው የሚል ነው። ስለዚህ አይዲዮሎጂካል ዋር ታያለ። ቻይና ግን ይሄ አይዲዮሎጂ ዋር እንዳይመስል ቀይረዋለች። እኛ የሶሻሊዝም ኒዮሊበራሊዝም ፍትግ አይደለም ያለም በኢንፍራስትራክቸር ዓለምን መገናኘት። ስለዚህ ግሎባላይዜሽኑ ቻይኖች እየቀየሩት ያሉት መንገድም ሌላው ሌላ በመስራት የዓለም ኢኮኖሚ ፍሎው እንዲኖረውና ለቻይና የተመቸ እንዲሆን የሚደረግ ነው። ያ ማለት ደግሞ ምንድን ነው? በአሜሪካና በቻይና ፍትግ ያለ ማለት የአሜሪካ ወዳጅና የቻይና ወዳጅ በዛም ልክ አሰላለፉ ወይም ይቀይራል ወይም ደግሞ የግፊቱ ጫና ይደርስበታል ማለት። ለምሳሌ ኢህአዴግ እንደ ዶክተር አብይ ከመምጣታቸው በፊት አብዮታዊ ዲሞክራሲ ነበረ የቻይና ወዳጅ የሚባል ነው። ኢንፋክት አቶ መለስ በነበረበትና ከዛ በኋላ ለልማታችን የሚጠቅም እስከሆነ ድረስ ከቻይናም ከአሜሪካም ከየትኛው መቀበል እንችላለን የሚል ነው። ግን የቻይና ሲምፓታይዘር ተብሎ የሚወሰድ ነው። ከዛ በኋላ ግን አሜሪካኖች ቻይና ጅቡትን ስትይዝ ከጅቡት ወደ አዲስ አበባ ስትመጣ ከአዲስ አበባ ደግሞ ዘሆል አፍሪካ ለማዳረስ ስትሄድ የአፍሪካ ህብረት አዳራሽም ስትገነባ ይህንን የሚያሳየ ምንድን ነው? የአይዲዮሎጂ ለውጥ አለ። ለምሳሌ ኢህአዴግ አይዲዮሎጂ ወይም እንዲከልስ ወይም እንዲቀይር
ኦልሞስ አሁን ሁለት ኢህአዴግ ባለ በሚመስል መልኩ ነው የምታየው። በፌዴራል ያለ ኢህአዴግ አላወጀው እንጂ የሚተገብረው ከአብዮታዊ ዲሞክራሲ እንደሸሸ ነው የሚያሳየው። ምናልባት እዚህ ላይ እንደ ማሳያ መውሰድ የምፈልገው ነገር አለ። ባለፉት ሳምንታት የዓለም ባንክ ለኢትዮጵያ እያደረገችው ላለው መዋቅራዊ ለውጥ ለመደገፍ 1.2 ቢሊዮን ዶላር እርዳታ ሲሰጥ፣ ይሄ ማለት ከ15 ዓመት በኋላ ማለት ነው ሲሰጥ፣ የቀጠናው ይህን ጉዳይ የሚከታተሉት ኃላፊ ኢትዮጵያ የልማታዊ መንግስት መንገዷን ልትቀይር ትችላለች የሚል ሀሳብ ሰጥተው አነጋጋሪ ነበር። የውጭ ጣልቃ ገብነቱ በዚህ የርዕዮተ ዓለም ለውጥ መሰረት ያደረገ ይመስለኛል ያልኩት ቅድም። በእነሱ እኮ ግልጽ ነው። ምናልባት እኛ ነው ግልጽ ያላደረግነውና ኦፊሻሊ ዲክለር ያላደረግነው እንጂ እነሱ ዲያር ክሊር በውጭ ጉዳይ ፖሊሲያቸው ነው የሚመሩት። ትላልቅ ኢምፖርታንት የሚባሉ ጂኦ ፖለቲካል ኤሪያ ለመምራት፣ ለመያዝ፣ ለመቆጣጠር ነው የሚሄዱት። በግልጽ ኤርትራ ከተነጠለችበት አውጥተን ወደ ኢንጌጅመንት እናምጣትና ከዛ በኋላ ዶክተር አብይም ሲመጡ እኔ አሁን የዶክተር አብይና የፕሬዚደንት ኢሳያስ መዋደድ ብቻ ያመጣው አይደለም። አሜሪካኖች የግድ ኢትዮጵያን ያስፈልገናል። ምክንያቱም አንዱን አናሊሳቸው የአሜሪካኖች ምንድን ነው፣ ቻይና ይህ ሁሉ በብድር እንኳን ብታሰራው፣ አንዱ ጥናት ላይ የቀረበ ያየሁት ቻይና እነዚህ ሁሉ መንገድ ሰርታ፣ ትላልቅ ኢንፍራስትራክቸር ሰርታ መጨረሻ ላይ ብድር በስት ታበዛለች የሚል ነው። ክርክሬ ነው ያለ ኮንዲሽናሊቲ የምትሰጥ አገር ናት። መጨረሻ ላይ ግን አንዱ ጥናት ላይ የቀረበ ምንድን ነው፣ ቻይና ይህ ሁሉን መንገድ ሰርታ ካረጋገጠች፣ ማርኬቱ ለእሷን የተመቸ ሆኖ ካረጋገጠች በኋላ እዳውን መሰረዝ ትችላለች። ስለዚህ ማድረግ ያለብን ቻይና ሰርታ ሳትቆጣጠረው ነው አሁን ቻይናን ከአፍሪካ ማውጣት ያለብን የሚል ነው። ግልጽ ነው የነሱ የውጭ ጉዳይ ፖሊሲ። የአሜሪካን ኢንተረስ፣ የአውሮፓ ኢንተረስ እኛ ነው ዝም ብሎ ክሊር እያደረግ ነው ያልሆነ ነው እንጂ እነሱ ግልጽ ናቸው። በብሔራዊ ጥቅማቸው የውጭ ጉዳይ ፖሊሲያቸው እየሄድ ነው ያሉ ኦል ዘ ሪቮሉሽነሪስ የቻይና ወዳጆች የሚባሉት ወይም ክሊን ይደረጋሉ ወይም ኒውትራላይዝ ይደረጋሉ። ያ ማለት ምንድን ነው? አሁን ዚምባብዌ ሮበርት ሙጋቤ ወርደው ግን ፓርቲው ሳይቀየር ሰው ተቀይሯል። ያ ፓርቲው ከተቀየረ በኋላ ደግሞ ፕሮ አሜሪካ የመሆን ፍላጎት አሳይተዋል። እየቀጠለ መጥቶ እኛ ጋር ኢህአዴግ ላይ ደርሰዋል። ኢህአዴግም ራሱ አዲሱ መሪ ሲመጣ ኢቨን መዋቅራዊ ሽግግሮች እንኳን ጋና በሀሳብ ደረጃ ሆነው እያሉ ግን አጽፍ ራዲካል የሆኑ ሪፎርምስ እንደተካሄዱ ዶክተር አብይ ይህ ሁሉ ሪፎርም እየመሩ እንደሆኑ እና በግልጽ ዶክተር አብይን ይዞ ቻይናን ከአፍሪካን የመውጣት ነው። ቱ ዘ ኤክስተንት ቲፒኤልኤፍ የቻይና ሲምፓቲ ወዳጅ የሚባለው ሁሉ ወይም አይዲዮሎጂ እንዲቀይር ወይም ደግሞ አሰላለፉ እንዲቀይር ሁሉ ጫና ይታይበታል። ና በዚህ አኳን ምን ታያለ? አይዲዮሎጂ የግድ ማን የትኛው አይዲዮሎጂ ያሸንፋል የሚል ከግምት ውስጥ ብናስገባም አሜሪካኖች ቆርጠው የመጡበት ሁኔታ ነው የምታየው። ስለዚህ ምን ይዘዋል? ቻይናን ለማክበብ ጅቡቲ ያለችው ቻይና ከጅቡቲ እስከ ሞምባሳ ሳውዘርን አፍሪካ ያለው ማለት ነው ለመክበብ የግድ ሶማሊያ መያዝ አለባቸው፣ የግድ ኢትዮጵያ መያዝ አለባቸው፣ ኤርትራ መያዝ አለባቸው። ኤርትራ በሁለት መልኩ በአይዲዮሎጂ ብቻ ሳይሆን የአፍሪካ ቀይ ባህርና ባቤል መንደብ ለመቆጣጠር። ምክንያቱ አሁን ፕሬዚደንት ኢሳያስ ስለመሩት አይደለም አሜሪካኖች ትኩረት እየሰጡ ያሉ ጂኦ ፖለቲካል ኢምፖርታንስ ኦፍ ኤርትራ እና ኢትዮጵያን አሁን ወሳኝ ሆነዋል። ስለዚህ ይህንን ለማለት ምንድን ነው የፎርማጆ ፕሬዚደንት ኢሳያስ እና ዶክተር አብይን የሚመሩት ነገር ግን የምዕራባውያን ሰፊ ድጋፍ ያላቸው መንግስታት በአፍሪካ ቀንድ እንዲኖር የመፍጠር ሁኔታ ነው የሚታየው። ና ስለዚህ ምናልባት በተደጋጋሚ የኦሮሞ አክቲቪስቶችም እንደሚሉት አቤት ተቀይረዋል፣ ኦፊሻል ስላልሆነ ነው እንጂ ኢህአዴግም ራሱ ጉባኤው ዝም ብሎ ስለሚለያየል ትተነው እንሂድ ብሎ የሸፈነው ነው እንጂ ኢንሳብስታንስ እኔ የተቀየረ ነው የሚመስለኝ። ኦል ዘ ሪፎርምስ በፌዴራል ደረጃ እየተወሰኑ ያሉ ውሳኔዎች የአብዮታዊ ዴሞክራሲና የልማታዊ ዴሞክራሲ ሽታ ያላቸው አይመስሉም። ስለዚህ ኦፊሻል ግን አልተቀየረም፣ አፍቁረተ ኢህአዴግ ስላለው ነው እንጂ ኢህአዴግ በአብዮታዊ ዴሞክራሲና ያለሁ ብሎ ሊናገር የሚችልበት ወቅት አይደለም በአሁኑ ወቅት። ስለዚህ በይደር ምንድን ነው በኢህአዴግ ሜምበር ፓርቲስ ልዩነት እንዳይፈጠር ወይም ደግሞ ከሚያፈርሱት ይልቅ እናጥና ብሎ ኦልሬዲ የማለፍ ሁኔታ ነው እንጂ አብዮታዊ ዴሞክራሲ እና ከአብዮታዊ ዴሞክራሲ ከልማታዊ መንግስት የሚመነጭ የውጭ ጉዳይ ፖሊሲ ኑሮን ይህንን ብሔራዊ ጥቅማችን እየተከላከል ነው የሚል ምልከታ የለኝም። ስለዚህ ኦልሬዲ ኮምፕሮማይዝ ተደርገዋል። ግን ያኛውን ጠቅልሎ አልጠፋም። አዲሱ ሊበራል ፖለቲካል ኢኮኖሚም ራሱ ገኖ ኦፊሻሊ በፓርላማ ጸድቆ ንግግሮች ይታያሉ።
ከእንግዲህ በኋላ ወደ አሜሪካ እንደምንሄድ እነሱ መንገራቸው ሳይሆን ወደ አሜሪካ እንደምንሄድና ኦል ዘ ሪፎርምስ ደግሞ የሊበራሊዝም እንደሚመስሉ እሱ ብቻ አይደለም። ግሬተር ሶማሌ የመመለስ ግሬተር ኢትዮጵያ የመመለስ አቶ ኢሳያስም አህዳዊ ስርዓት ነው የሚከተሉትና ይህንን የመደገፍ ስታይ የአብዮታዊ ዴሞክራሲ ምናልባሽ በፓርቲው ደረጃ ጠንካራ ይዞታ እንደሌለው ወይም ደግሞ ሊቀየር እንደሚችል የሚያሳዩንና አይዲዮሎጂካል ኢምፓክቱ ትልቅ ነው። ምናልባሽ ግን ዲፕሎማሲ አንዱ ያልከው ትልቅ ነገር አሁን ታይተዋል። ለምሳሌ ከአንደኛ ዓለም ጦርነት ስምምነቶች በሚስጥር ይካሄዱ ነበሩ፣ ሰክሬት ነው የነበሩት። ከሁለተኛ ዓለም ጦርነት በኋላ ግን ስምምነቶችም ኦፊሻል ቢሆኑ ምክንያቱም ለአገራቸው ዜጎችም ሁሉ ግልጽ መሆን ማቻ ብሔራዊ ጥቅም የሚያስከብሩ ስምምነቶች እስከሆኑ ድረስ ፓርላማ አውቆ ዜጎች አውቆ እንዲደግፉት የማድረግ ነው። አሁን የምናያቸው ስምምነቶች ግን የአንደኛ ዓለም ጦርነት ስምምነቶች ናቸው። በሰክሬት ናቸው፣ ሲታዩ ትርጉም ያላቸው አይደሉም። ግን ከተስማሙ በኋላ የሚደረጉ ኦፕሬሽኖች ብናያቸው ግን ሌላ ሰክሬት እንደሆኑ የሚያሳይ ነው። ለምሳሌ ኢትዮጵያና ኤርትራ ምንድን ነው የተስማሙ? ሁለት ጊዜ ሳውድም ሂደዋል፣ ባህር ዳርም መጥተዋል። ፓርላማ ይህንን አያውቅም። የውጭ ጉዳይ ፖሊሲ ደግሞ ፓርላማ ይህንን አውቆ የማጽደቅ ዜጎችም የማወቅ ግዴታ ይነበል። ግን ተስማምተናል ለኮኦፐሬሽን አብሮ ለማደግ ነው የሚለውና ጀነራል የሆኑ ስለዚህ እነዚህ ስምምነቶች የዲፕሎማሲ ወይስ በፓርላማን በሀገራዊ ህጎችን ስታያቸው ያን ያክል አይደሉም። ግን እነዚህ የፓወር ሪኮንፊግሬሽን ስለሆነ ዜጎቹ ትኩረት ላይ ይዛ አይደለም አሰላለፍ ላይ ላም የትኛው ኃይለኛ ሆነ ወጣ የሚል ነው የሚታየውና እሱም ራሱ በጥንቃቄ የሚታይ ምክንያቱ የውጭ ጉዳይ ፖሊሲ የስምምነት ልዩነት አለማለት ለምሳሌ እነዚህ አግሪመንቶች ዋት ኢፍ ወደ ኮንፌዴሬሽን ነው የሚወስድት ወደ አንድነት ነው የሚወስድን ወደ ትናንሽ አገሮች ነው የሚወስድን የሚለው አይታወቅም። ነገር ግን እነዚህ በሁለት መንግስታት ሶስት መንግስታት ለምሳሌ ከፋርማጃው ፕሬዚደንት ኢሳያስ እና ዶክተር አብይ ምን ተስማሙ? ሪጂናል ኢንቴግሬሽን በምን ይገለጻል? አቶ መለስ ከነበረበት ጊዜ የተለየ ይዞቱ ምንድን ነው የሚመስለው? ይህንን ግልጽ አለመሆኑን የዲፕሎማሲውና ብሔራዊ ጥቅም አይደለም ከብሔራዊ ጥቅምም አለመክበር የሚመጣ ጫና የመቋቋም ራሱ ትልቅ ነው። የሀገር ደህንነትና ሀገራዊ ጥቅምን በማስከበር ረገድ የውጭ ጉዳይ ፖሊሲያችን አተገባበር አሁን ላይ ምን ይመስላል? እንግዲህ የብሔራዊ ጥቅምና ደህንነትን በሚመለከት ስናወራ ከውስጥ ሁኔታችን ፐርስፔክቲቭ ብናየው ተገቢ ይሆናል የሚል እምነት ነው ያለኝ። አሁን ያለንበት ሁኔታ የውስጥ ሁኔታችን ምን ይመስላል ነው። ፊት እንዳልነው የነበረው ስርዓት ሸኩ ለማድረግ ከውስጥም የተለያዩ አንግል የተደረጉ ነገር የተወልን ሌጋሲ ምን ላይ ነው ያለ ነው የሚል ነገር እንትን ስናየው ፊት ያልነበሩ ነገሮች እርስ በራስን በአይነ ቁረኛ የመታየት ቴንሽን የመፍጠርን ሁኔታ ማዕከላዊ መንግስትን እነዚህ ነገሮችን መልክ ለማስያዝ ለመቆጣጠር ደንታ ቢስ የመሆንን ጉዳይ ስለዚህ የሀገር ዜጎችን አንድነት ጠብቆ መብቶቻቸውን አስከብሮ ለሉዓላዊነታቸው ብሔራዊ ጥቅማቸውን የህዝቡን ጥቅም ለማረጋገጥ አንድ ሆኖ ከመስራት ይልቅ ከውስጥን እንኳን ስንመለከተው ያለችን ኢትዮጵያ ሀገራችን መስላ ለዜጎቿ ደህንነት ለዜጎቿ ህልውና ካልሰራች ምናችን ናት የሚል ቅሬታ እና እንትን አዝማሚያ ነው እየተፈጠረ ያለበት ሁኔታ። ሌሎች አካላትም በዚህ ላይ ጨምረው ኢንቨስት የማድረግ እንትን አዝማሚያ ይታያል የሚል እምነት ነው ያለኝ። አገሪቱ እየመራ ያለው መንግስትም በዓለም አቀፍ ደረጃ ከጎረቤትም ጋር የሚያደርጋቸው ግንኙነቶች የሀገርን ሉዓላዊነት ብሔራዊ ጥቅማችንና ድህነታችን በሚያስጠብቅ መልኩ አይዲዮሎጂካሊ ስትራቴጂካሊ በተጠና መልኩ ከመስራት ይልቅ አገር ውስጥ ያለውን እንትን ሁኔታ ለራስን በሚጠቅም መልኩ ለራስን ግሩፕ ለራስን ኢንትረስት በሚጠቅም መልኩ ሼፕ ለማድረግ የውጭን ኃይል የመጠቀም አዝማሚያ ኦብዘርቭ አደርጋለሁኝ በእኔ በግሌን ምልከታ። ለዚህ ምንድን ነው ከሌሎች ሀገሮች አንጻር ከጎረቤትም ሌሎች ሀገሮች ባለም ሪሌሽን ብሔራዊ ደህንነታችን ጥቅማችን በሚያስከብር መልኩ ነገሮችን መስራት ካለብን ሀገር ውስጥ ጠንካራ የሆነ የዓለም አንድነት ግልጽ የሆነ ጠንካራ የሆነ ሸርድ የሆነ እንትን ቪዥን ሊኖረን ይገባል።
ሱን ቪዥን ያጣን ባልንበት ሁኔታ ከዚህም ከዛም በሚመጣ አውሎ ነፋስ እየተገፋን ማድሪያችን የማይታወቅበት ሁኔታ ሆን ያለው መንግስት ሚዞን አቋም ፕሪዲክት ለማድረግ በሚያስቸግር ሁኔታ እዛ መድረክ ሄዶ የሚያወራው ሌላ፣ እዛ መድረክ ሄዶ የሚያወራው ሌላ። ህዝቡም የፖለቲካ እውቀቱ ከፍ ብሎ መሪዎችን አካውንትብል ከማድረግ ይልቅ የእነሱን እንትን ቪክቲም የሚሆንበትን ሁኔታ ነው ያለው እና አሁን ባለንበት ሁኔታ ኮንፊዥኑ እንትን ጎልብቶ ይታየኛል። ወዴት ነው እየሄድን ያለ ነው? በምን መርህ ነው ሀገራችን እንትን ጥቅም ህገ መንግስታዊ መርሆችን ተከትለን ነው እያደረግናቸው ያሉ ነገሮች ወይስ ህገ መንግስቱ ወደ ጎን ትተን ፖለቲካል ስራ ነው እየተሰራ ያለው? በመሰረቱ ውስጥ በአፍሪካ ቀንድ እየሰሩ ያሉ ስራዎች ሪሊ ከሀገሮቹ ከኤርትራም ከሶማሊያም ከኢትዮጵያም ፊት እንደተባለው ከሌሎችም የውስጥ ፍላጎት የመነጨ ነው? ሁኔታው እንቅስቃሴው ራሱ ራሳቸው እውን የሚያደርጉት ነው? የአረብ ሀገሮች በተለይ የዩናይትድ አረብ ኤምሬትና የግብፅን በአንድ ወይም በሌላ መልኩ የሳውዲ ሮልስ ምንድን ነው? በገንዘብም በፖለቲካም ብዙ ስራ እየተሰራ ያለ ይመስለኛል እና የውስጥ ሁኔታችንን ቨልነረብል የመሆን ጉዳይ የመከፋፈላችን ጉዳይ ለውጭ አደጋ ተጋላጭ ያደረገን ይመስለኛል እና ስቲል የውስጥ ሁኔታችን እስካልተሻሻለ ድረስ አገር ውስጥ ግሩፖች የራሳቸውን ኢንትረስት ከማራመድ አንጻር የውጭ ድጋፍ የሚሽ ከሆነ ብሔራዊ ደህንነት አደጋ ይወድቃል። ስቲል እኮ ቀደም ብለን የጀመርናቸው ትላልቅ አገራዊ ፕሮጀክቶች የቆሙበት ሁኔታ እና ለመቆማቸው ምክንያትም ውጭ ተጽዕኖውን ወደ ጎን ትተን የውስጥ ችግር እንደሆነ እርስ በራሳችን ብሌም እየተዳረግን ያለን ይመስለኛል እና በአጠቃላይ በእኔ ምልከታ የኢትዮጵያን ብሔራዊ ጥቅም፣ ብሔራዊ ደህንነት አሁን ባለንበት ሁኔታ ጥያቄ ውስጥ የገባ ይመስለኛል። የውስጥ ችግሮቻችን የመፍታት አቅም ማነሱም የህግ የበላይነት እንዳይከበር አስተዋጽኦ ያደርጋል የሚሉ አስተያየት ሰጪዎች አሉ። ምናልባት ሁለቱ የሚገናኙበት መንገድ ምን ላይ ነው? እንግዲህ የህግ የበላይነት ስንል ሰፊ እንትን ነው አይዲያው ኮንሰፕቱ። አሁን ባለንበት ሁኔታ የህግ የበላይነቱ ይፈለጋል ወይ ነው በመሰረቱ። ህግ ልጓም ነው። አንድ መንግስት ለዜጎቹ ምን ምን ማድረግ አለበት፣ ምን ምንስ ማድረግ የለበትም፣ በምን መልኩ ስልጣኑን ኤክሰርሳይዝ ማድረግ አለበት፣ ከስልጣኑ ውጭ ወይም ስልጣኑን አላግባብ ከተጠቀመ አካውንታብል የሚሆንበት ሁኔታ ነው። ስለዚህ አሁን በስልጣን ፍትጊያ ኦር ፓወር ስትራግሉ እንትን አይሎ በወጣበት ጊዜ ህጉ ሲፈለጋል ወይ? ለምሳሌ ኢትዮጵያ የፌዴራል ስትራክቸርን ተከትላ ፌዴራሊዝምን ከመላ ጎደል ኤክሰርሳይዝ እያደረገች ከቆየች ብዙ እንትን ሆናለች። አሁን እየተባለ ያለው ነገር ምንድን ነው? ኦፍኮርስ የፊት እንዳልኩት የክሊር የሆነ አዲስ የፖለቲካ አስተሳሰብ ፖለቲካል ሮድማፕ የለም። ነገር ግን አዲሱን ለውጥ ተከትላችሁ እናንተም መንግስታችን ለውጡ፣ እናንተም እንዲህ አድርጉ እየተባለ ሂር ኤን ዜር ፌዴራል መንግስት አባል ክልሎችን የመደገፍ እንጂ በውስጥ ሁኔታቸውን ገብቶ ነገሮችን የስትራክቸሩን የመቀየር አንተ ውረድ አንተ ውጣ የማለት ስልጣንም የለው። አሁን የሆነ ያለው ነገር እሱም ነው። ከህግ ውጭ ህገ መንግስቱን ወደ ጎን ተትቶ ህገ መንግስቱን በሚጠይቀው በሚያስቀምጣቸው መርሆችና አላማዎችን ሳይሆን ከዛ ውጪ የውጭ ግንኙነት የመመስረትን ጉዳይ ከዛ ውጭ ደግሞ በሀገር ውስጥ ሁኔታዎችም አላግባብ ጣልቃ የመግባት ሁኔታ እንዲሁም የተማከለ በኢህአዴግ ደረጃ እንኳን ፊት የምናውቀው የተማከለ አሰራር ነበረ። ኢህአዴግ የራሱን ችግሮች እንዳሉት ሁላችን የምናውቀው በየጊዜው የራሳችንን ምልከታ ስንሰጥበት የቆየን ቢሆንም እንደ ብፁ የማንወስደውን ቢሆንም ቢያንስ ግን በተማከለ አግባብ ነገሮችን የሚያይበት ውሳኔዎችን የሚያሳርፍበት ፖሊሲዎችን የሚገመግምበት ሁኔታ ነበረ። ፖለቲካል ብቻ ሳይሆን ከህግ አንጻርም ስናየው ፓርላመንታሪ ነው። ሀገራችን ፓርላመንታሪ ነው። ፓርላመንታሪ በሆነ አግባብ ነገሮችን የሚታይበት ውሳኔዎችን የሚወሰንበት አግባብ ነበረ። ፌዴራሊዝም ከመሆኑ ጋር ተያይዞም ግልጽ የሆነ ኮንሰንሰስ ቤዝ ኦሪየንትድ የሆነ ውሳኔዎችን እንዲወሰኑ አሳታፊ በሆነ የፌዴራል መንግስቱ አባላት አባል ክልሎችን በማሳተፍ ነገሮችን እንዲወሰኑ ኤክስፔክት እናደርጋለን። እንደተለመደው ከመላ ጎደል ሁኒ ያለውን ነገር ምንድን ነው? ዩኒታሪ ሲስተም ነው ወይ የኢትዮጵያን ሲስተም? ፌዴራል ህገ መንግስቱ በራሱ ለምንድን ነው
ወደ ጎን የተተው ዩኒታሪ ሲስተምም አይደለንም። እንዲሁም ፕሬዚደንሻል ሲስተምም አይደለንም። አሁን የሆነ ያለው ነገር ግን ፕሬዚደንሻልና ዩኒታሪ በሚመስል ፕሬዚደንሻልና ዩኒታሪ በሆኑ አገሮችም ቢሆን የሚወሰኑትን ውሳኔዎች አሳታፊና ግልጽ በሆነ መልኩ ነው የሚወሰኑት። ስለዚህ ግልጽነትም አሳታፊነትም የጎደለው አንድ ዲክታቶሪያል የሆነ የዩኒታሪ ሲስተም ፕሬዚደንሻል ሲስተም የሚከተል አገር የሚያደርገውን አይነት ነገር ነው እያየ ነው ያለ ነው። ሁሉንም ነገር አራት ኪሎ ተወስኖ በዜና ነው እየሰማ ነው ያለ ነው። እና የህግ የበላይነት የሚለውን ኮንሰፕት ግልጽ የሆነ ትርጉም ተሰጥቶት አዲሱ የለውጥ አካል ነኝ የሚል ኃይል እንግዲህ አዲስነቱን የምናየው ክሊር የሆነ ፍሬምወርክ፣ የፖሊሲ ፍሬምወርክ፣ የህግ ፍሬምወርክ አዘጋጅቶ ከህዝቡ ጋር ተግባብቶ ወደ ስራ ሲገባ ነው እንጂ አዲስ ሰው ስለመጣ አዲስ ለውጥ አዲስ ነገር አለ ማለት አይደለም። አዲስነቱ የት ጋር ነው? ዘር ኢዝ ኖ ክሊር ፖለቲካል ሮድማፕ፣ ዘር ኢዝ ኖ ክሊር የሆነ ሌጋል ፍሬምወርክም የለም። ስለዚህ ህግን ወደ ጎን ትቶ ልጓሙን እንትን በጥሶ ከልጓም ልጓም የሌለው የፈረስ ግልቢያ አይነት ነገር ነው ያለውና ህግ የበላይነቱን የሚለው ነገር ብዙ ሴንስ አይሰጠኝም አሁን እየተደረገ ባለው ሁኔታ። አቶ መረሳ ወደ አንተ ልምጣ። አሁን ያለውን የቀጠናውን ሁኔታ በትንሹም ቢሆን አይተናል። ቀጣይ እጣ ፈንታስ፣ የሀገሪቱ ቀጣይ እጣ ፈንታ መገመት ይቻላል? ምናልባት አካባቢውን ለማየት በአንድ በኩል የአፍሪካ ቀንድ አገሮች እና ሴኩሪቲ ሁኔታ ማየት አለብን። የመጀመሪያ ይህንን በዓለም የፖለቲካል ኢኮኖሚ እንበለው የሴኩሪቲ ማዕቀፍ አፍሪካ ቀንድ በጣም ማዕከል ከሚባሉ ነው ማዕከላት ከሚባሉ ምክንያቱ አፍሪካን ያገናኛል፣ ሚድል ኢስት ያገናኛል፣ አውሮፓን የሚያገናኝ ነው፣ ወደ ቻይና ኢንዲያን ኦሽንም የሚያገናኝ ነው እና ጂኦፖለቲካል ኢምፖርታንስ በጣም ጠንካራ ነው። አሁን ያሉ መንግስታት ለምሳሌ አሜሪካ እየፈለገቻቸው ያለው መንግስታቱ ጠንካራ ስለሆኑ ስለሚደግፉ አይዲዮሎጂ ስለሚቀበሉ አይደለም ቦታውን የያዙት ሀገር ለምሳሌ ኤርትራ ጂኦፖለቲካል ኢምፖርታንስዋ ስላለ ነው እንጂ ፕሬዚደንት ኢሳያስ ዴሞክራሲ ተቀብሎ የሊበራል ዴሞክራሲ ተቀብሎ ለኤርትራ ሪኮንስትራክሽን ስለሚሰሩ የአሜሪካን ቫሊዩ ስለሚቀበሉ ብቻ ላይሆን ይችላል። የሶማሌም ተመሳሳይ መውሰድ እንችላለን። ሶማሌ ፌይልድ ስቴት ነው። ፎርማጆ በአሜሪካን ፕራይዝ እየተደረጉ ያሉት ኢትስ ኖት ቢኮዝ ሶማሊያ የዴሞክራሲ የልማት የሊበራል ዴሞክራሲ ተምሳሌ ስለሆነች አይደለም። ሶማሊያ ግን ጂኦፖለቲካል ኢምፖርታንስ በጣም ጠንካራ ስለሆነ ነው። ቻይናም በቻይና የሌሉ ማን ነው በጅቡቲ የሌሉ አገሮችም በተለይም ጃፓንም አለች፣ አሜሪካም አለች፣ ቻይናም አለች፣ ሳዑዲም አለች። ስለዚህ እነዚህ ኮንቴንደርስ የሚባሉት አገሮች በጅቡቲ ውስጥ ይገኛሉ። ስለዚህ የጅቡቲን ጂኦፖለቲካል ኢምፖርታንስ ጨምረዋል ማለት ነው። ስለዚህ ጅቡቲ ማማረጥ ትችላለች። ፈረንሳይም እዛም አለች፣ የድሮ ቀኝ ገዥ ስለሆነች። ቻይናም ትላልቅ ኢንቨስትመንት አላት። ያን የሚያሳየን ምንድን ነው? እጣ ፈንታ ወዴት ይሄዳል ለመወሰን አንደኛ የዓለም አቀፍ ግፊቱ ካልተቋቋሙ እነዚህ ሀገሮች አሁን ያሉ አገሮች ቅርጻቸውና ይዞታቸው ሁሉ ሊቀየር ይችላል። ላይክ በአውሮፓ እንደታየ ራሽያ እንደታየ ማለት ነው። ሁለተኛ መታየት ያለበት እነዚህ ሁሉ ዓለም አቀፍ ሀያላን መንግስታትና የሪጅናል ሀያላን መንግስታት የሚባሉ ምክንያቱም እነዚህ መንግስታት አይዲዮሎጂ ብቻ ይዘው አይደለም። ለምሳሌ የሚድል ኢስት ካንትሪስ ካየናቸው እስላም ኦር አረብ ስቴትስ የሚባል ናቸው፣ ግን በሳላፊና በሺዓት ሱኒ ተለያይቶ ያሉ ናቸው። በአንድ ወር አብረው ሲሰሩ የነበር በሌላው ደግሞ የሚቀያየርበት ሁኔታ ይታያል። ይህንን የሚያሳየ ምንድን ነው? አፍሪካ ቀንድ ደግሞ ሌላ ባህሪው በዓለም የሌሉ አገራት ያለበት ነው፣ የወደቀ መንግስት ያለበት ዩኒተሪስ ምስጢረኛ ዩኒተሪስ ስቴት የሚባለው እንደ ኤርትራ የሚገኝበት ፌዴራል ስቴት የሚገኝበት በመውደቅ ያሉና የወደቁ አገሮች ያሉበት ነው። ይህ እነዚህ ሁሉ ነው እና አንድ አገር ሲጠነክር ሌላውን ያዳክማል። ለምሳሌ ኢትዮጵያ ላይ ለአራት አምስት ዓመታት ችግር ሲከሰት የኢትዮጵያ መንግስት ብሔራዊ ድህነት ማለት በሁለት መግለጽ እንችላለን። ለምሳሌ ሉዓላዊነት ስንገልጽ በሁለት ነው የምንገልጸው። ኢፌክቲቭ ሚሊተሪ ኮንትሮል ማለት ህግና ስርዓት የሚያከብር መንግስት በአገር መኖር። ነገር ግን ላለፉ አራት አምስት ዓመታት ህግና መንግስት ዜጎች እያመፁ በሆሪዘንታል ኮንፍሊክት በዜጎችና በክልሎች መካከል ተካሂዶ መንግስት የዜጎች ድህንነት ስነልቦናውና አካላዊ ድህንነት የማይከላከልበት ደረጃ የደረሰበት በየቀኑ አመፅና የአመፅ ብሬኪንግ ኒውስ የሚታይበት ሁኔታ ታያለ። ስለዚህ በአንድ በኩል ምንድ ነው ጥንካሬው አጥተዋል። ኢፌክቲቭ ሚሊተሪ ን ፖለቲካል ኮንትሮል ሚሊተሪ ስለ አርሚው አይደለም ኮሽን እያደረግ ነው ያለ ነው።
ደህንነትን የማክበር ነው። ህግና ስርዓት የማክበር ድክመት አሳይተዋል። ያ ማለት ደግሞ በኢትዮጵያዊነት መግባባት ድክመት አሳይተናል ማለት ነው። ያ ማለት ኢትዮጵያ ወዴት ትሄድ የሚለው አሁን ዶሚናንት አጀንዳ የምናየው ምንድን ነው? ኢትዮጵያ ትቀጥላለች አትቀጥልም ነው ዶሚናንት አጀንዳ ሆነ ያለ በዜጎች መካከል። ይሄ ደግሞ ትልቅ ውድቀት ነው። ህዳሴ ያመጣል እንደዚህ ለአፍሪካ ሞዴል ትሆናለች ስትባል የነበረች ሀገር መኖሯና ለመኖሯ ቀን እየቆጠርንበት በምንታይበት ሁኔታ ነው ያለ ነውና ይህንን ምን ያሳያል? መግባባትም ጠፍቷል። ህግና ስርዓትን መንግስት ማክበር አልቻለም። ዜጎችም ደግሞ ለመንግስት ያላቸው ምክንያቱ ዘ ፐርፐዝ ኦፍ ገቨርንመንት ማለት የዜጎች ደህንነትና ሰላም እንዲጠብቅ ነው። የመንግስትና የአገር አስፈላጊነት ሌላ አይደለም። ዜጎችን የሚፈልጉት መንግስት ደህንነታቸው እንዲጠብቅላቸው፣ ኢኮኖሚም፣ የስራ እነዚህ ሁሉ ጉዳዮች እንዲያሟላላቸው። ግን መንግስት ይህን የማድረግ አቅሙ እየተዳከመ በሄደ ቁጥር ዜጎች በአገራቸው የነበራቸው እምነት እየቀነሰ ይሄዳል። በአገራቸው እጣ ፈንታም ያላቸው ድጋፍም እየቀነሰ ይሄዳል። ያን ሲሆን ደግሞ ምንድን ነው ሁለተኛው ነገር ይመጣል። ሉዓላዊነት የምንገልጽበት ፖሊሲ ነጻነት የሚለው የፖሊሲ ነጻነት ማለት የራስን ፖሊሲ የውጭ ጉዳይ ፖሊሲና የውስጥ ፖሊሲ ቀርጸህ ለዚህኛው ፖሊሲ ለማስፈጸም ፓርትነር ያስፈልግሃል። ከውጭ ከእነሱ መርጠህ ለብሔራዊ ጥቅምህን የሚደግፉን ሀገሮች ማምጣት አለማምጣት ይህንን የመደራደር አቅምን ይጠይቃል። ነገር ግን አሁን ምንድን ነው እየሆን ያለ ነው? እኔ አሁን የዓለም አቀፍ ለውጡ በእኛ የሚፈጥረው ጫና ብቻ አይደለም፣ የዓለም አቀፍ ግፊት ሁሉም ነው እየተቀበልን ያለው። ለምሳሌ ከአሜሪካ እስከ ቻይና ከሳዑዲ እስከ ኳታርና ቱርኪ እነዚህ ሁሉ ወደ ኢትዮጵያ ሲመጡ እነሱ ደግሞ የየራሳቸው ብሔራዊ ጥቅም ይዘው ነው የሚመጡት። ሳምታይምስ ኮንትራዲክተሪ ፖሊሲ ነው ያላቸው። አቅም በሌለ አገር ፖሊሲ ነጻነት በሌለ አገር እነዚህ ኮንትራዲክተሪ ፎሪን ፖሊሲ ያላቸው አገሮች ወደ አንድ አምጥተ የኢትዮጵያ ብሔራዊ ጥቅም አስከብረ የዜጎች ደህንነት የመልማት ፍላጎት ለመውሰድ ይከብዳል። ስለዚህ ምንድን ነው የሆነ ኢትዮጵያ በጂኦፖለቲካል ኢምፖርታንስ በአርሚ በሰላም ጠንካራ ስትባል የነበረች ሀገር አሁን አሞንግ ኢኳልስ ሁና ቱዘ ኤክስተንት ኢቨን ፕሬዚደንት ኢሳያስም ከነፈርማጆን እኩል ሁነን ነው የምንታይበት ወቅት ነው ያለ። ፌልድ ስቴት ሶማሌ ለእኛን ስለ ሪጂናል ኢንቴግሬሽን ልታስተምረን የመጣችበት ሁኔታ ነው የሚታየውና ስለዚህ በዚህ ምን ይፈጥርልናል ማለት ነው። በአንድ በኩል በአፍሪካ ቀንድ በጣም በስፋት የወደቁ መንግስታት፣ ደካማ መንግስታት የሚታይበት ነው። ቅርጻቸው በተደጋጋሚ የሚቀየር ምክንያቱ ቅርጽ ስልህ አንዱ መገንጠል ይፈልጋል፣ አንዱ አንድነት ይፈልጋል፣ አንዱ ፌዴራሊዝም ይፈልጋል። በእነሱ የሚደረገው ሰላማዊና ሰላማዊ ያልሆኑ ትግሎች መንግስታት እንዲዳከሙ በጎረቤት ሀገሮች ለምሳሌ በኢትዮጵያና በኤርትራ የነበረ ፕሬዚደንት ኢሳያስ ከትናንትና ድረስ የኢትዮጵያ መንግስት የኢህአዴግ መንግስትን ሲፋለሙ የነበሩ አካላት እንደ ኢንስትሩመንት ይዞ ለሀያ ምናምን ዓመት ተጠቅሞ ከዛ በኋላ ቤተ መንግስት ገባሁ ብሎ ጌም ኦቨር ብሎ አንድ በአንድ ነው እየላክ ያሉ። እነዚህ አካላት ደግሞ በአንድ በኩል አንድ ኢትዮጵያ የሚል ናቸው፣ በሌላ በኩል ደግሞ መገንጠል አለብን የሚል ነው። የኦብነግ ትናንትና ነው ወደ አገሩ እየገባ ያለው የኦብነግ ወታደር ማለት ነው፣ የኦጋዴን ነጻ አውጪ ድርጅት። ይህንን የሚያሳየው እነዚህ ከነ ሚሊተሪያቸው ከነ ፖሊሲያቸው የመገንጠል ፖሊሲያቸው ጭምር ማለት ነው ወደ ኢትዮጵያ ሲመጡ ኢትዮጵያን ይህንን ተቀብላ የማስተናገድ አቅም እንኳን በዚህ ወቅት ማለት ነው። ስለዚህ እጣ ፋንታ ወዴት ይወስደዋል? በአንድ በኩል የውጭ ጉዳይ ፖሊሲ ኮንትሮል እንዳይኖረን ያደርጋል። በራሳችን የውጭ ጉዳይ ፖሊሲያችን ዲዛይን እንዳናደርግ፣ የምንፈልገው አክተር እንዳንመርጥ፣ የምንፈልገው ብሔራዊ ጥቅም አይዲዮሎጂም ብሔራዊ ጥቅምም እንዳናመጣ አቅም ያሳጣናል ማለት። በሌላ በኩል ደግሞ ከሌሎች እኩለቱን የመታየት ሪጂናል ባላንሰር ፓወር የነበረ ስቴት አሁን ከኤርትራ ድጋፍ የሚፈልግ ከሶማሊያ ድጋፍ የሚፈልግ አሞንግ ኢኳልስ ሆኖ የሚታይ ከዚህ ደግሞ ዜጎች የግልጽነት የሆነ ዜጎች ከኤርትራ ምን እናገኛለን እኛ ስለ ኤርትራ ምን እንጠቅማለን የሚል ዜጎች ግልጽ የማይሆንበት ሁኔታ ስታይ ከባድ ፈተና። ለዛም ነው እጣ ፋንታችን በምን ይወሰናል ስንል አሁን እኛ መወሰን ሲገባን ሌሎች በሚወስንልን ውሳኔ ነው። ስለዚህ ምንድን ነው ሾክ ኮንትሮል ነው እያደረግን ያለ ነው እንጂ ሾኩ ከውጭ ይመጣል፣ እኛ ደግሞ ኦብዘርቭ አድርገን ወዴት ይወስደናል የሚል ዘ ኤክስተንት ዜጋና መንግስት ሁሉ ክሊር የሆነ ሮድማፕ በሌለበት ዶክተር ደስታ እንዳለው ማለት ነው። ምክንያቱ ትልቁ ነገር የአንድ አገር ነገ ምን እንሆናለን ብሎ መገመት አለመቻሉ ይህ ውድቀት ነው። ምክንያቱ ዜጎች በአገራቸው ነገ ምን እንደሚሆን ካልገመቱ ያ ማለት ምን ማለት ነው? መንግስት ለዜጎች ተስፋ መፍጠር አለበት። ነገ ትበለጽጋለች፣ ደህንነቷ ይጠበቃል፣ የፖሊስ ነጻነት ይኖራታል ብሎ ለዜጎች እንደሚሰራ ደግሞ መተግበር መቻል አለበት።
አሁን ግን ተስፋውም የለም አቅሙም የተገባው ተስፋን የፈጸመ አቅሙም አይታየም። መጨረሻ ላይ ዜጎች ምን ይሆናል? በዜጎችና በመንግስት መካከል የነበረ የጠበቀ ኮንትራክት እየላለ ሄዳ መንግስት ለኔ ደህንነቴ ያረጋግጥልኝ ኢኮኖሚያው ልማት ያመጣል። ከዛ በኋላ ምን ይሆናል? አልተርናቲቭ ሜጀርስ ይመወሰድ ማመጽ ሌላ ክልልን መግጠም በተደጋጋሚ የምንሰማው ሊያሰጋን ሁሉ የሚችለው በብዛት መሳሪያዎች እየተሸጡ ናቸው። በየቀኑ የምንሰማው ብሬኪንግ ኒውስ መሳሪያ ህገወጥ መሳሪያ ሲገባ ተያዘ የሚለውን ያ ማለት ምንድን ነው? ትልቅ ኢምፕሊኬሽን ምንድን ነው? ዜጎች በመንግስት የነበራቸው መንግስት ሊሰጣቸው የነበረ የደህንነት በሱ እምነት እያጠው ነው ማለት ነው። ስለዚህ በራሳቸው ምንድን ነው የሚሆነው? ሴኩሪቲ ፕራይቬታይዝ እያደረጉት ነው ማለት ነው። ያ ማለት ምንድን ነው? መንግስት አይከላከልኝ አይጠብቅልኝም። ስለዚህ የተሻለው የሚሆነው እኔ ራሴን መሳሪያ ይዤ ነው ወደሚለው ነው የምታየው። እና ይህን ነው ሊያሰጋን የሚገባው። ያ ደግሞ ምንድን ነው? መንግስት አንድ ትልቅ አቅም አለው፣ ኮርሲ ፓወር የምንለው ኃይልን የመጠቀም ብቸኛ መብት የመንግስት ነው መሆን የነበረበት። ዜጎች ከወሰዱት ግን ያ መንግስት አስፈላጊነቱ በሂደት እየደከመ ይሄደ እና ከዛ በኋላ ሶማሊያ እንደታየው ሽንኩርትና ክላሽንኮፕ አብረው የሚሸጥ ከሆነ የኔ ህልውና የሚወሰነው በሚይዘው መሳሪያ ይሆናል ማለት። ስለዚህ አገራዊ አንድነቱ ይዳከማል። የውጭ ጣልቃ ገብነቱ ቶ የውጭ ጣልቃ ገብነት በፈረሰ አገርም ጭምር መሳሪያ ለመሸጥ የሚመጡ መንግስታት መልተዋል። በአሜሪካ ኤንአርኤ የሚባለው መሳሪያ መሸጥ ድርጅት ክልከላ እንዳይደረግበት የሚከላከል ነው። አሜሪካኖች በኢኮኖሚ እድገት ባንጠቅማቸው እንኳን ከተዋጋን መሳሪያ ብዙ እንገዛላቸው፣ ብሔራዊ ጥቅማቸው ይከበራል። ስለዚህ ትዛት ኤክስተንት ነው ማየት ያለብን። የፖሊሲ ነጻነት ስንለው አውቶኖሚ ስንለው ያን ያክል ነው እያጣን ያለ ነው። መልካም፣ ወደ ዶክተር ደስታ ልምጣ። አቶ መርሳ ካነሱት ሀሳብ በመነሳት አሁን ያለውን የዓለም አቀፍ ግፊት መቋቋም የተሳነው ወይም ደግሞ የመንግስት አቅም ጥንካሬው ባጣበት ወቅት መንግስት አሁን የህግ የበላይነት ለማረጋገጥ እርምጃዎች እየወሰደ ይገኛል። በሙስናም በሰብአዊ መብት ጥሰትም ተጠርጣሪ የሆኑ ግለሰቦችን ወደ ህግ እያቀረበ ነው። የመንግስት አቅም ተዳክሟል ካልን ወይም ደግሞ ጥንካሬውን አጥቷል ካልን ተቋማት ምን አይነት አቅም አላቸው? ፍትሐዊ ዳኝነት ውስጥ ወይም ደግሞ የህግ የበላይነት ውስጥ በዚህ ልክ መረጋገጥ ይችላል ወይ? እንግዲህ ጥያቄው ለእኔም ብዙ ብዥታ የሚፈጥርብኝ እንቅስቃሴ ያለው ከዚህ ጋር ተያይዘው በአንድ በኩል ፊት የነበረውን በተወሰደው ፖለቲካዊ አቋምም ስናየው መንግስት ነገሮችን ለመቆጣጠር ሰላምና መረጋጋት ፒስ ኤንድ ኦርደር ሜንቴን ሳይችል ቀርቶ በብዙ የወንጀል ድርጊቶች የተፈረጁም በክስ ሂደት የነበሩ አካላትም ጭምር በዚህ ሂደት ህግን ማስከበር ህግን ማስፈጸም ሳይሆን አሁን የሚያስፈልገን ይቅር ተባብለን ያለፈውን ረስተን ወደፊት ለመሄድ የሚያስችለን መግባባት መፍጠር አለብን ተብሎ በሽብርም በሙስናም በብዙ መልኩ በብዙ የወንጀል ድርጊቶችን ተከሰው አንዳንዶቹን ተፈርዶባቸው ፍርዳቸውን ሲፈጽም የነበሩ አንዳንዶቹም ክስ ሂደት ላይ የነበሩ በብዙ ሺህ የሚቆጠሩ ሰዎችን የተለቀቁበት ሁኔታ ነው ያለ ነው። ህግ ማስፈጸም፣ የህግን በላይነት ማስከበር ከሰላም በላይ አይደለም፣ ለሰላም ቅድሚያ እንስጥ ተብሎ ይቅር ባይነትና ሰላምን እናስቀድም ከፍትህና ከሰላም በናው ከህግ የበላይነት በላይ ተብሎ እንትን እሱን አቋም ተይዞ ወደ ስራ የተገባበት ሁኔታ ነው ያለው። በብዙ ሺህ የሚቆጠሩ በሽብር ድርጊት የተቀጡም ክስ ሂደት ላይ የነበሩም በሙስና የተቀጡም ክስ ሂደት ላይ የነበሩም ተፈተዋል። ሰው የገደሉም መንግስት የጸጥታ አካላት የገደሉም ጭምር ተፈተዋል። እሱን መርህ ለእኔ እንትን ግራ የሚገባኝ ምንድን ነው፣ ችግሩ የመንግስት በከፊልም የመንግስት ችግርም ስለነበረ ተብሎ እንትን የተወሰደ አቋም ነው። በእርግጥ መንግስት ያን ያክል ችግር ይቅርታ ማድረግ አልነበረበትም አይደለም፣ ይሄኔ ሰላም ቅድሚያ ሊሰጠው ይገባል የሚል ብሔራዊ መግባባት ከተደረሰ ይቅር ተባብሎ ያለፈውን ታሪክ በመንግስት ሳይድም ይሁን በግለሰብ በተቃዋሚ ፓርቲዎችን በሁሉም ረገድ ያለውን ችግር ያለፈውን ስህተት ያለፈውን ጥፋት ይቅር ብሎ ወደፊት አብሮ ለመጓዝ የሚያስችል ብሔራዊ መግባባት ፈጥሮ ስራዎችን መስራት ይቻላል የሚል እምነት ነው ያለኝ።
ስለዚህ እኔ ያየሁት ያለውን ነገር ምንድነው this time sultan ላይ ያለውን መንግስት በእነዚህ ላይ ኃይሎችን ካፕቸር ተደርጎ ቁጥጥር ስር ወድቆ እነዚህ ትላይች የራሳቸው የትላይች ችግርና ያ ከመንግስት ጋርና ከመንግስት ህግ አስከባሪዎች ጋር ችግር የነበረባቸውን ሰዎችን መልሰው ይቅርታ ከሰጣቸው በኋላ እነዚህ መንግስት አካላት የሚከሱበትና በህግ እንዲጠየቁ የሚያደርጉበትን አግባብ ነው ያለው። ስልጣን ላይ ያለው መንግስትም ይሄ የይቅር ባይነት እንትን ለምንድን ነው ኢኳሊ በመርህ ደረጃ ለሁሉም አፕላይ የማይደረገው የሚል ጥያቄ ያለኝ እኔ። ያቱም ሙስናን ፈጽመው ሌላም ሌላም ትላልቅ ወንጀል ፈጽመው ይቅር የተባሉት የመንግስት ባለስልጣናት ከፍተኛ ባለስልጣናት የነበሩም ጭምር ናቸው። ስለዚህ እንደዛ ከሆነ ለምንድን ነው ልዩነቱን እየተፈጠረ ያለው ከህግ እንትን አንጻር ሳይሆን equality ወይም የህግ ፊት እኩልነት እንትን ከሆነ ይቅር ከተባለ ለምንድን ነው ሆሪዞንታሊ አፕላይ የማያደርገው የሚል ነገር አለ። እንዳንዱ ለምሳሌ የማይገናኝ ለኔ ያኔ ብሔር ተኮር ነው እስሩ ጥቃቱ ዲስክሪሚናቶሪ ነው ምናምን የሚል ነገሮችን አሉ። በቁጥር አንጻር አንድ 20 ከኦሮሞ አንድ 10 ከዛ ቢሆን አንድ 10 ከትግራይ ቢሆንስ ፍትህ አለ ማለት ነው? ስቲል ሴንስ አይሰጠኝም። ለምን እነሱስ ኦሮሚያ ውስጥም እኮ ለውጥ ደጋፊዎች አይደላችሁም ተብለው የሚመነጠሩ ሀንት የሚደረጉ ሰዎች አሉ። ኦሮሞ በመሆናቸው ብቻ ፍትህ መረጋገጥ ነው ያሳየን። አማራ ውስጥም እኮ ጸረ ለውጥ ናቸው ተብለው የሚፈረጁና በየጊዜው የሚያሳድዷቸው አካላት አሉ። እነዚህ ሰዎች ታፍሰው እስር ቤት ስለገቡ ብቻ ፍትህ የማረጋገጥ ስራው ይሰራ ያለውን ሁሉንም ብሔሮች ያዳረሰ ነው ትክክል ነው የሚል ነገር እንትን ሴንስ አይሰጠኝም። ፕላስ የፍርድ ሂደቱ ማኒፑሌት የማድረግ ብቃትም አለው። እየመራ ያለውን አካል ጅኒን ካልሆነ እስኪ ከዚህም ከዚህም ይግቡና መጨረሻ ላይ በምንፈልገው መልክ ሂደቱን የፍርድ ሂደቱን ማኒፑሌት ማድረግ እንችላለን የሚል ነገር እንትን አለ። ለዚህ ሲጀምር አሁን እየተደረገ ፍትህን ለማረጋገጥ ብሎ እየተደረገ ያለውን ነገር ፍትህንና የህግ የበላይነትን የማስከበር ጉዳይ ከሰላም ከብሔራዊ ደህንነት መረጋጋት አንጻር ሲታይ እንደ ሁለተኛ ልናየው እንችላለን ለጊዜው። ስለዚህ ይቅር ተባብለን ወደፊት እንራመድ በተባለበት ሁኔታ ለምንድን ነው ወደ ኋላ ተመልሶ ወደዚህ አይነት ነገር እየተገባ ያለው የሚለው ጥያቄ ለእኔ ትልቁ መልስ ያላገኘሁበት ጥያቄ ነው። በሌላ በኩል የሚባለው ነገር ምንድን ነው? አይ አሁን እኮ እያልን ለፍርድ ይቅረቡ ለፍትህ ይቅረቡ እያልን ያለ ነው እኮ ጥፋት ስላጠፉ ብቻ ሳይሆን አሁን ያለውን ለውጥም አደናቃፊዎች ለሚሆን ነው የሚል ነገር አለ። ዛት ሚንስ ፍትህን ለፖለቲካ ግብ ማስፈጸሚያ የመጠቀም አዝማሚያ አለ ማለት ነው። አንድ እሱ ነገር ነው። ሁለተኛ የፍትህ ተቋሞቻችን እንትን ስናያቸው በራሱ ከቅቡልነቱን ይጀምራል። አሁን ያለውን ስልጣን ላይ ያለውን አካል ወደ ስልጣን ለመምጣት በእነዚህ ፍትህ ተቋማት ላይ የፈጸመውን እንትን ጥቃት እነሱን የማጥላላት፣ የማንቋሸሽ፣ የማዋረድ መከላከያንም ጨምሮ የደህንነቱም ጨምሮ ፍርድ ቤቱም ጨምሮ ሌሎች አቃቢ ህግ ሰዎችም ጨምሮ በጣም ከፍተኛ ነው። ስለዚህ እነዚህን ተቋማት መልሶ ተጠቅሞ ፍትህን አረጋግጣለሁ ብሎ ለማለት በጣም ስመጥሩ የሆኑ ግለሰቦችን ተቋማቱን መሪ ከመሆን እንዲሆኑ ከማድረግ አንጻር ከማድረግ በዘለለ ተቋማቱን መልሶ ሪሻፍል የማድረግ ሪኦርጋናይዝ የማድረግ ስራ አልተሰራም። በህግ አካባቢ ያሉት ክፍተቶችም ገና በሂደት ያሉ ናቸው። ስለዚህ በምን መልኩ ነው ፍትህ ማረጋገጥ የሚቻለው? ጀኒን የመሆኑን ጉዳይ ተአማኒነቱም ጥርጣሬ ውስጥ የሚከተውን አሁን ያለውን አካሄድ ምክንያቱም አንዱን ይቅር ብሎ ሌላ ይቅር የተባለውን አካል ብዙ የወንጀል ድርጊቶችን ብዙ ጥፋቶችን ይቅር የተባለትን አካል መልሶ ሌላኛውን አካል የሚከስበትና በህግ ተጠያቂ የሚያደርግበት አግባብ ያስኬዳል ወይ ነው። ስለዚህ አካሄዱ ክሊር የሆነ የይቅርታ እንትን ሂደቱ ክሊር የሆነ ፍሬምወርክ የለውም። ሆሪዞንታሊ በሁሉም አካላት ተፈጻሚ እየሆነ አይደለም። ጥርጣሬ እየፈጠረ ነው። ለፖለቲካ መሳሪያነት የመጠቀም አዝማሚያም አለና እሱን ነገር ይበልጥ ያለውን መከፋፈል ፖላራይዜሽን እንዳያባብሶና አገሪቱ በግጭት ቪሸስ ሰርክል ውስጥ እንዳይከታት ነው የኔ ስጋት። ለዚህ ይህን ነገር የማየት አቅም እየተሳ ነው። በተለያዩ ኢንትረስት ግሩፖችን እየተገፋ ለጊዜያዊ ፖለቲካል ኮንሳምፕሽን ነገሮችን
የማስኬድ እርምጃዎችን የመውሰድ አዝማሚያ ይታየኛል እና እሱን ነገር ረገ ብሎ መመልከት ያስፈልገዋል የሚል እምነት ነው ያለኝ። በርካታ ጉዳዮችን ያነሳ ነው። ከዓለም አቀፍ እስከ የውስጥ የሀገራችን ጉዳዮችን አንስተናል እና አሁን ላለው የፖለቲካል ችግሮች መፍትሄ ይሆናሉ የምትሉት ሀሳብ ካለ ማን ምን ቢያደርግ ቀጣይ መስራት ያለባቸው ስራዎች ምንድን ናቸው የሚለውን ነገር ብናይ በስተ መጨረሻ። በአንድ በኩል አሁን ያለ ዓለም አቀፍ ግፊቱ እንደተባለው እኛ ብቻ የምንቆጣጠረው አይደለም። ኢቨን እኛን ዲክቴት የሚያደርግ ቢሆን እንኳን ኮስቱ ሚኒማይዝ ማድረግ ነው ያለብን። ምክንያቱ የመንግስት መውደቅ እንዳያጋጥም፣ የአገር መፍረስ እንዳያጋጥም፣ የዜጎች መፈናቀል ክስተት የአይዲዮሎጂ ብቻ አይደለም። አይዲዮሎጂ ችግር የለም፣ በአይዲዮሎጂ ቢያልፍ ጥሩ ነው። ግን አይዲዮሎጂ ሲቀየር ጭምር ትልቅ የውጭ ጉዳይ ፖሊሲና የውስጥ ፖሊሲ ለውጥም ስለሚኖር ማለት ነው። በለውጥ በኩል የሚፈጠር ሸኩም ትልቅ ስለሚሆን ማለት ነው። ስለዚህ የውጭውን ግፊቱ እውነታ እንደሆነ ተቀብለን አሰላለፋችን ማስተካከል እንዳለብን ይታየኛል። መስተካከል አለብን ማለት ደግሞ ምንድነው? ከብሔራዊ ጥቅማችንና ከውጭ ጉዳይ ፖሊሲያችን ነው መነሳት ያለብን። ከኤርትራም ያለን ኖርማላይዜሽን ራሱ እንዳይደናቀፍ፣ ከሶማሊያ ያለን ግንኙነትም ጥሩ ግንኙነት ነው የነበረን። ከ2006 እንደ ኢትዮጵያ እንደ ፈረንጅ አቆጣጠር የኢትዮጵያ አርሚ ወደ ሶማሊያ ገብቶ ከዛ በኋላ ከሶማሌዎች ያነግ ግን አሁን የግሬተር ሶማሌ ግሬተር ኢትዮጵያ ምናምን ዩኒተር የሚመጣ ከሆነ በዛም ልክ ግሬተር ሶማሌ ከኛ የሚወስደው ሶማሌ ይኖራል ማለት ነው። የግዛት መዛባትም ይፈጥርብናል ማለት ነው። እና እሱ ብቻ አይደለም መጠንቀቅም ያለብን የሚመስለኝ፣ ለዚህኛው ቢገር ሪጅናል ኢንቴግሬሽን እያየን በኢትዮጵያ ያሉ መሰረታዊ ችግሮችን መድፈቅ የለብንም። ለምሳሌ የኢትዮጵያ መሰረታዊ ችግር የብሔር እኩልነት ችግር፣ የኢኮኖሚ ትራንስፎርሜሽን ችግርና የዲሞክራሲያዊ ስርዓት ግንባታ ችግር ተብሎ ለዘመናት ቆይተዋል። ህዝብ ለዘመናት መስዋዕት ከፍለዋል። ከ1960ዎች እንኳን ብንጀምር ማለት ነው። የብሔር እኩልነት ችግር ደግሞ ራስን ከመስተዳደር ነው መያያዝ ያለበት። የራስን መስተዳደር ደግሞ ይህንን ለአገር በአንድነት ስም የምትጨፈልቀው ከሆነ ያ ክልል መፍረስ ብቻ አይደለም፣ ክልል መፍረስ አይደለም ትልቁ ነገር። ክልሉ ስታፈርሰው የዛኛው ብሔር መገለጫ የሆን ነገሮች እያፈረስክ ነው ማለት። ያ ማለት ምንድ ነው? ለምሳሌ ብሔር መገለጽ ካለበት የራሱን የሆነ የአባት የእናት ቦታ የሚለው ግዛት ማወቅ ይጠበቅበታል። ለምሳሌ ትግራይ ከየት ወዴት ነው የሚለው ትግራያንስ ፋዘርላንድ ማዘርላንድ፣ ይህንን ስትወስደው ወደ ሌላ ክልል ስትወስደው በዛም ልክ ምንድ ነው ይህ ህዝብ ሌላ ቋንቋ እንዲለምድ፣ ሌላ ታሪክ እንዲለምድ፣ ሌላ ስነ ልቦና እንዲያሳድግ፣ እግረ መንገድ ደግሞ እየሸራረፍክ አንድነቱም እንድታጣ ነው። ስለዚህ ዘ ቢገር ሆርን ኦፍ አፍሪካን እሱ ራሱ በሆርን ኦፍ አፍሪካ በአፍሪካ ስቴትስ ተሞክሮ ለዘመናት ሪጂናል ኢንቴግሬሽን ተብሎ ይህ ኢንቴግሬሽን ኢኮኖሚ አቅም አጥቶ ቅቡልነትን አጥቶ መንግስታት እርስ በራሳቸው ምክንያቱ ጣልቃ በመግባት ነው የሚታወቁ የአፍሪካ ቀንድ መንግስታት። አንድ መንግስት ለመኖር ሲፈልግ የሌሎችን ተቃዋሚዎች በመያዝና በሌላ አገር ጣልቃ በመግባት ነው የሚኖሩ። በዲሞክራሲ በልማት በማምጣት አይደለም የነሱ ህልውና የሚወሰነው። እና ይህንን ስናየው በሪጂናል ኢንቴግሬሽን ላይ አሁን ያለ ለምሳሌ ሰልፍ አድሚኒስትሬሽን አሁን ያለ ክልሎች ግድፈት ሊኖራቸው ይችላል። በጣም ጽንፍ የሆነ ነገር ታያል። በደቡብ በየቀኑ አንድ ዞን አንድ እንትን ክልል እያለ ሲያውጅ ታየዋለ። ይህንን የመንግስት መድከም ታየዋለ። በስርዓት አጠቃላይ የሆነ አገራዊ ማዕቀፍ ተቀምጦ ከዛ በኋላ ብሔሮች ወይም ክልሎች መብታቸው ሲጠይቁ እንዴት መሆን አለበት። በአንድ ቀን በየቀኑ ሰበር ዜና ታያለ። አንድ ክልል አንድ ወረዳ ዞን እንዲሆን አንድ ዞን ክልል እንዲሆን የሚለው። በሌላ በኩል ደግሞ ትግራይ ከዚህ በወልቃይትና በራያ ካልተወሰደ አብረን አንኖርን የሚል ሀይል ደግሞ ታያለ። ስለዚህ ምንድን ነው የሚያሳየው የብሔር ኮንትራዲክሽኑ አሁንም በጣም ግልጽ በሆነ መልኩና ከዚህ በፊት ከነበረው ፈተው ወጥተዋል። ስለዚህ ለብሔር ያለን ሴንሲቲቪቲው መቀነስ ሳይሆን መጨመር ነው ያለብን። መጨመር ማለት ምንድን ነው? ኮንትራዲክሽን በጣም ከባድ እየሆነ እየመጣ ስለሆነ በክልሎች መካከል የሚደረግ ሆሪዞንታል ኮንፍሊክት እና ለእነዚህ ክልላት የሚመሩ መንግስታት የሚወስዱት ኃላፊነት የኢትዮጵያዊነትና የራስን ማንነት ሁለቱ ተጋጭተዋል። አሁን ለምሳሌ እንደ ኢትዮጵያዊ ዜጋ እኔ በየትኛው ክልል የመኖር መብት አለ? ለምሳሌ የትግራይ ተወላጅ ብሆን በማንነት አማራ ክልል የመኖር መብት አለ። ግን አማራ ክልል የኔን የኢትዮጵያ ዜግነት የመኖር የሚከላከልልኝ አለመከላከል ብቻ አይደለም። አንዳንዴ በግልጽ በኢህአዴግ ሜምበር ፓርቲስ በሚኖር ጦርነት በጣም አስቂኝ ማለት ነው። እኔ አሁን በፓርቲ ፖለቲክስ እኔ እስከማውቀው ድረስ
በአንድ ግንባር ሆኖ ነገር ግን ክልሎች ይዘው የሚዋጉ ግንባሮች እኔ አይቻለቅ። ስለዚህ ኢሰንስ ይህንን ምን ያሳያል? ኢህአዴግ በክልል ነው ያለ ወይም ደግሞ በምርጫ ቦርድ ነው ያለ ወይም ደግሞ በጠቅላይ ሚኒስትሩ ማህተም ብቻ ነው ያለ ማለት ነው እንጂ ኢህአዴግ እንደ ግንባር አገር እንደሚመራና ክልል እንደሚመራ የዜጎች ማንነትና ዜግነት መከላከል አለመቻሉ ይህንን ከባድ ያደርገዋል። ስለዚህ ይህንን ለምሳሌ የአመራር ጥያቄ እናነሳለን። ኢህአዴግ ወይም ችግሩን ፈቶ በጋራ ሆኖ አገርን በተቻለ እኔ በተደጋጋሚ ምለው ምንድነው ኢህአዴግ እንኳን ተለያይቶ አንድ ሆኖ ለመምራቱን በጣም የሚከብበት ወቅት ነው ያለ። አንድ ሆኖ ለመምራት ማለት ምክንያቱ ቅብልነቱ በአራት አምስት ዓመታት አጥቷል ማለት ኢህአዴግ የነበረ ስሙም የሚጠየፍ ሰው ሁሉ እየበዛ ነው ያለ። ሁለተኛ ነገር ደግሞ አቅሙም ጭምር ማለት የማሳመን አቅሙም እየደከመ ነው። ስራ የመፍጠር አቅሙም እየደከመ ነው። ፕራክቲካል ምንድነው ኢህአዴግ በክልሎች ነው ያለ እንጂ በግንባሩ አታየው። ለዛም ይመስለኛል እኔ ኢህአዴግ ስል ዶክተር አብይ ነው እንጂ ኢንስቲቱሽኑ አይደለም የማየው። ዶክተር አብይ ያሉ ላይ ከዛ ሜምበር ፓርቲስ ደግሞ በክልል አሉ። እነሱ ደግሞ እንደ ሉዓላዊ መንግስት የሌላን ሀገር የሌላን ክልል ዜጋ ሲያፈናቅሉ የሚውሉ ታያለ። እሱ ብቻ አይደለም መፈናቀሉ ብቻ ሳይሆን አፈናቅነናና ይቅርታ የማይልበት ሁኔታ ታያለ። ኢቨን እንደ ጀብድ ሁሉ የሚያዩ ክልል መሪዎችን ታያለና ይህ ሁኔታ በፍጥነት መታረም ያለበት ይመስለኛል። ሶስተኛ እኔ አሁን ለዚህኛው መሰረት የውስጥ ችግር የውጭ ችግሩ እንዳለው ነው። የውስጥ ችግራችን የተማረ ሰው በመብዛቱ ስራ በማጣቱ ደግሞ የኢትዮጵያ 70% ወጣት ነው እየተባለ ባለበት ጊዜ ትልቁ መረባረብ የነበረብን ስራ እንዴት ይፈጠራል፣ ፎሬን ዳይሬክት ኢንቨስትመንት እንዴት እናመጣለን፣ ትልቅ ካፒታል እንዴት እናመጣለን መሆን የነበረበት ግን መጨረሻ ሆኖ የተገኘ ምንድን ነው? ይህ ስራ አጥነትን ወደ ፖለቲካል ሞቢላይዜሽን ተቀየረና ምን እናያለን? ኢህአዴግ እንደ የፌዴራል ስልጣን መቆጣጠሪያ ሆኖ አገኘ ነው። ኢህአዴግ የምትፈልገው የፌዴራል መንግስት ስልጣን እንድትቆጣጠር ነው። እግረ መንገዱም ህወሀትም ራሱ የጋራ ጠላት ሆኖ እዛ ተቀምጧል፣ ለሁሉም እንዲያገለግላቸው ማለት ነው። ስለዚህ ሁሉም ህወሀትን በመዋጋት ነው ክልላቸው እየመሩ ያሉት። በመዋጋት ስል በሀሳብ በማጥላላትን ጭምር ነው። ስለዚህ ህወሀት እያገለገለ ያለው የጋራ ጠላት በሆን በኢህአዴግ ነው። ሶስተኛ ምን ታያለ? ይህንን አለማን ለመሳካት ደግሞ የግዛትና የባንዲራ ሞቢላይዜሽን ታያለ። የሰንደቅ ዓላማ ይዘህ ግዛት ጠይቀህ ከዛ በኋላ ጥያቄው የነበረ የስራ አጥነት፣ የኢኮኖሚ ችግር፣ የፍትህ እጦት የነበረው ጥያቄ ተቀይሮ ኢህአዴግ ፌዴራል መንግስት የምትቆጣጠርበት፣ ህወሀት የጋራ ጠላት የምታደርግበት፣ የግዛትና የባንዲራ ደግሞ እንደ ሞቢላይዚንግ ፋክተር የምትጠቀምበት ቱ ዘ ኤክስተንት ኦሮማራ ራሱ አገር የሁለት ብሔር እንደሆነ አስመስ ለምታይበት ለስልጣን መሻሚያ። ስለዚህ ይህንን የሚያሳይ ምንድ ነው? ኢህአዴግ ነገሮቹ በጣም እያወሳሰበ የአገሪቱ ህልውና የዜጎች የሰላምና አብሮ የመኖር ህልውና እያወሳሰበ ያለና ከዚህ መውጣት አለበት። ችግሩ የውስጥ ችግሩ ስራና ማህበራዊ ፍትህ ዴሞክራሲ ነው። ይህ ደግሞ 27 ዓመት አይደለም ሞተ ዓመት ሙሉ በኢትዮጵያ ታሪክ የተጠየቀ ጥያቄ ነው። ራስን ማስተዳደር፣ በእኩልነት የመኖር ልማት እንዲመጣ የማድረግ፣ የኢኮኖሚ ሽግግር ማምጣት፣ የዴሞክራሲያዊ ስርዓት መኖር ነው። አሁን ዶክተር ደስታ እንዳለው እርቅና ሰላም ከእንግዲህ በኋላ የነበረው ረስተን ተደምረን ወደ አገራዊ መግባባት እንሄድ ሲባል መጨረሻ ላይ ሆኖ የተገኘ ግን ያ ማለት ምንድን ነው? በስልጣን የነበሩ ሰዎች እነሱም በማጥላላት ወይ ብሔር ቅርጽን በማስያዝ የተለያዩ ስም እግረ መንገዱም ህወሀትም ራሱ የጋራ ጠላት ሆኖ እዛ ተቀምጧል፣ ለሁሉም እንዲያገለግላቸው ማለት ነው። ስለዚህ ሁሉም ህወሀትን በመዋጋት ነው ክልላቸው እየመሩ ያሉት። በመዋጋት ስል በሀሳብ በማጥላላትን ጭምር ነው። ስለዚህ ህወሀት እያገለገለ ያለው የጋራ ጠላት በሆን በኢህአዴግ ነው። ሶስተኛ ምን ታያለ? ይህንን አለማን ለመሳካት ደግሞ የግዛትና የባንዲራ ሞቢላይዜሽን ታያለ። የሰንደቅ ዓላማ ይዘህ ግዛት ጠይቀህ ከዛ በኋላ ጥያቄው የነበረ የስራ አጥነት፣ የኢኮኖሚ ችግር፣ የፍትህ እጦት የነበረው ጥያቄ ተቀይሮ ኢህአዴግ ፌዴራል መንግስት የምትቆጣጠርበት፣ ህወሀት የጋራ ጠላት የምታደርግበት፣ የግዛትና የባንዲራ ደግሞ እንደ ሞቢላይዚንግ ፋክተር የምትጠቀምበት ቱ ዘ ኤክስተንት ኦሮማራ ራሱ አገር የሁለት ብሔር እንደሆነ አስመስ ለምታይበት ለስልጣን መሻሚያ። ስለዚህ ይህንን የሚያሳይ ምንድ ነው? ኢህአዴግ ነገሮቹ በጣም እያወሳሰበ የአገሪቱ ህልውና የዜጎች የሰላምና አብሮ የመኖር ህልውና እያወሳሰበ ያን ያለና ከዚህ መውጣት አለበት። ችግሩ የውስጥ ችግሩ ስራና ማህበራዊ ፍትህ ዴሞክራሲ ነው። ይህ ደግሞ 27 ዓመት አይደለም ሞተ ዓመት ሙሉ በኢትዮጵያ ታሪክ የተጠየቀ ጥያቄ ነው። ራስን ማስተዳደር፣ በእኩልነት የመኖር
ልማት እንዲመጣ የማድረግ የኢኮኖሚ ሽግግር ማምጣት የዲሞክራሲያው ስርዓት መኖር ነው። አሁን ዶክተር ደስታ እንዳለው እርቅና ሰላም ከእንግዲህ በኋላ የነበረው ረስተን ተደምረን ወደ አገራዊ መግባባት እንሄድ ሲባል መጨረሻ ላይ ሆኖ የተገኘ ግን ያ ማለት ምንድን ነው? በስልጣን የነበሩ ሰዎች እነሱም በማጥላላት ወይ ብሔር ቅርጽን በማስያዝ የተለያዩ ስሞች በመያዝ በመለጠፍ ሌላን ሞቢላይዚንግ ፋክተር የማድረግ ሁኔታ አሁን ኢምባላንስ የተፈጠረ ምንድን ነው? በዚህ በኩል የህወሓት የሚደግፍ እየተጠቃ ሆኖ ይላል። በሌላ በኩል ደግሞ በዛኛው ዶክተር አብይን የሚደግፍ ደግሞ ዶክተር አብይን ፕራይዝ የሚያደርገው ፍቱን ኮምፕሮማይዝ የሚደረግበት ዶክተር አብይና ዶክተር ደብረጽዮን ሁሉ የተለያየ መገለጫ የሚሰጡ አብረን የወሰነው ሲተረጎም ሌላ ሆኖ የሚባልበት ይህንን ደግሞ ምን ያሳያል? ዜጎች ነው እየተቆጥበው እየጠበቁ ያሉ እንጂ መሪዎቹ በስርዓት የህዝቡን የአገሩን ፖለቲካ ሁኔታ ተገንዝቦ ከዚህ ለማውጣት እያደረጉት ያለ ጥረት በጣም ትንሽ እንደሆነ ታያለ። ስለዚህ ከዚህ ማውጣት አለብን ነው ኢህአዴግም የሚመራ ከሆነ መምራት፣ የማይመራ ከሆነ ደግሞ ሌላ መፍትሄ ማበጀት። ለዛም ነው ግንባሩ ሌሎቹ ኢህአዴግ የለም ይላሉ፣ አብዮታዊ ዴሞክራሲ የለም ይላሉ፣ ግን እስከለቶ ነው አለ። ስለዚህ የኢህአዴግ ፍቅር የያዘው ላይክ የአሲምባ ፍቅር እንደሚባል ሁሉ የኢህአዴግ ፍቅር ነው ያለው እንጂ በስርዓት ተግባብቶ ወስኖ ፖሊሲና ስትራቴጂ አውጥቶ ሮድማ ሁሉ የሌለበት ሀገር ነው። ወዴት ነው የምንሄደው? ሰዎች ነው እየተሸሙ ያለ እንጂ ሰዎች ምን ያደርጋሉ? የሞተ ቀን አንድ ፔጅ እቅድ ይባላል። ቨሪ ኮምፕሌክስ ሀገር በአንድ ፔጅ እቅድ እና በሞተ ቀናት እቅድ አይደለም መፈታት ያለበት እና ውስብስብ የሆነ ሀገር ዲተርማይንድ የሆነ ሊደርሽፕ ነው የሚያስፈልገው እና ቱ ዘ ኤክስተንት ብዙ አካላትን አሰባስበህ የኢኮኖሚ ችግር፣ የዴሞክራሲ ችግር፣ የደህንነት ችግር መፍታት ሲገባን በየጊዜው ለዛም የሰበር ዜና ዴሞክራሲ እየለመድን ያለ ነው እና ስለዚህ ከአንድ አጀንዳ ወደ ሌላ ከአንድ ወደ ሌላ ዜጎቹ መንግስትን መገመት የማይችልበት የነገ ተስፋቸው የማይገልጽበት ሁኔታ ተፈጥረዋል። ይህንን በጣም ከባድ የሆነ አንዱ መጠንቀቅ ያለብን ዜጋ ራሱ ኢትዮጵያ ትቀጥላለች አትቀጥልም ሲል በአእምሮው እያፈረሰው ነው ማለት ነው። በአእምሮ ያፈረሰው ደግሞ ምድር ላይ ለማስቀመጥ የሚከብደው ላይኖር ይችላል። ዩኒቨርሲቲ የግጭት ማዕከል፣ ክልሎች የግጭት ማዕከል እየሆን ነው እና በጣም ውስብስብ ችግር አለን። ውስብስብ የሆነ መልስ ነው የሚያስፈልገው ለማለት ነው። መልካም ዶክተር ደስታ፣ የኔ እንትን መጨረሻ አስተያየት በጣም አጭር ነው። እንግዲህ ግሎባል ዳይናሚዝሙ ወይም አለማዊ ሁኔታው አድቫንቴጅም ነው አደጋም ነው። በራሱ ችግር ነው የሚል እምነት የለኝም። አሁን የተፈጠረው ባይፖላሪዝም ጥንካሬ ያላቸውን ሀገሮች ሁኔታውን ኤክስፕሎይት ማድረግ ይችላሉ። ቻይና ሳይድ የሚፈልጉትን ነገር ማክሲማም የሆነ ጥቅም ማግኘት ይችላሉ። ከአሜሪካን ከአውሮፓ ሳይድ ያለው ፍላጎትም ናሽናል ኢንትረስትን ኮምፕሮማይዝ በማድረግ መልኩ መጠቀም ይችላሉ። ለእኔ ባይፖላሪዝም ሳይሆን አደጋ ከኢትዮጵያን ኤርትራ ግሎባል ሚተካል ዳይናሚዝም ፈካል ሪጅኖች ናቸው ማለት እነዚህ አገሮች ሁኔታውን መጠቀም ከቻሉ አድቫንቴጅ ነው። ለእነዚህ ውጭ ሀገር ፖሊሲዎች ፍጹም ተገዥና ቨልነራብል ከሆኑ ብቻ ነው ችግር የሚሆነ። ስለዚህ ምን ያስፈልጋል? የውስጥ ጥንካሬን መጠበቅ፣ ግሎባል ዳይናሚዝሙን በሚገባ አንደርስታንድ ማድረግ እና ከናሽናል ኢንተረስት አንጻር መቃኘት፣ ትርጉም መስጠት ተገቢ ነው ብዬ አምናለሁ። ናሽናል ኢንትረስት ስንል ደግሞ በራሱ ዝም ብለው ሞኖሊቲክ አይደለም። ዝም ብሎ በብዙህነት ላይ የተመሰረተ ብዙህነቱን የሚያስተናግድ ማልቲካልቸራል የሆነ አኮሞዴቲቭ የሆነ በእኩልነትና ፍትህ ላይ የተመሰረተ የመንግስት መዋቅር የተቋማት አደረጃጀት እና ግልጽ የሆነ ኢንስቲቱሽናል ፍሬምወርክ ገቨርንመንታል ሲስተም ያስፈልገናል። መልካም እንግዶቼ፣ እዚህ መጥታችሁ ሀሳባችሁን ስላጋራችሁን ከልብ አመሰግናለሁ። ተመልካቾች፣ ለዛሬ ያዘጋጀነውን በወቅታዊ ጉዳዮችን ትኩረት አድርገን ያዘጋጀነውን የውይይት ፕሮግራማችን በዚህ ተጠናቋል ማለት ነው። ሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ጊዜ ድረስ ሰላም።